من الأب والولد والمنفس القدوس وهادو أمداد آمين. ሰነበታችሁ የዝግጅታችን ተከታታዮች አመታትን በቸርነት የሚያቀዳጅ የቅዱሳን አምላክ እግዚአብሔር ከዘመን ወደ ዘመን ስላሽጋገረን የከበረ የተመሰገነ ይሁን። የ2004 ዓመተ ምህረት የመጀመሪያ ሳምንት ዝግጅታችንን ካንሳት ጀምረን አቀርብላችኋለን። በስልክም ሆነ በድረገጽ ለምትከታተሉ አድማጮቻችን በተመቻቹ መንገድ ተከታተሉ ዘንድ እየጋበዝን ለዛሬ ያዝናቸውን ዝግጅቶች እናስተዋውቃችሁ። መጀመሪያ የምናደርገው አንድ የቅዱስ ዮሐንስ አፈወርቅ ታሪክ የሚያስቃኘን የፍኖተ ቅዱሳን አምዳችንን ሲሆን ያውደ ስብከት አምዳችን ደግሞ በዲያቆን ወርቅነህ ዳኛው ማንንም እንዳይማርካችሁ ተጠበቁ በሚል ርዕስ የተሰጠውን ትምህርት ይዞ ይከተላል። ካውደ ስብከት አምዳችን በመቀጠል የክርስቲያን ህይወት አምዳችንን አስከትላለን። ቀጥላ አድርገን የህፃናት ጠየባን አምዳችንን አቀርባለን። በመጨረሻም የትንሳኤ ግዝና የስራት አምልኮ አምዶቻችንን አቀርበን የዛሬውን ዝግጅታችንን እናጠቃልላለን። በየዝግጅታችን መሃልም ማስተዋቂያና ያሬዳዊ መዝሙራት ይኖሩናል። እስከ ዝግጅታችን ፍጻሜ አብራችሁ ቆዩ። አሁን ቀዳሚ ወደ አደረግነው ዝግጅታችን እንለፍ። ተመጣጣችሁ የፍኖተ ቅዱሳን መራግብር አድማጮቻችን ባለፉት ተከታታይ ሳምንታት ቅዱስ ዮሐንስ አፈወርቅን አስመልክቶ የተለያዩ ዝግጅቶችን አስደምጠናችሁ እንደነበር ይታወሳል። ዛሬ በሚኖረንም ዝግጅት እነዚህ ዝግጅቶች ቀጣይ ክፍል እናስደምጣችኋለን። አብራችሁን ቆዩ። ቅዱስ ዮሐንስ አፈወርቅ በኤፌሶን በጥር 401 ዓመተ ምህረት የኤፌሶን ካህናትና የአካባቢው ጳጳሳት ባደረጉለት ጥሪ መሰረት ቅዱስ ዮሐንስ አፈወርቅ ወደ ኤፌሶን ሄደ። ካህናቱና ጳጳሳቱ እንዲህ ብለው በተማጽኖ ላኩበት። ባለፉት ጊዜያት የቤተ ክርስቲያን ህግጋትና እኛም ራሳችን በመልካም እረኛ ጦት ምክንያት ለከፋ ችግርና መዘበራረቅ ተጋልጠን ቆይተናል። በአንድ በኩል አሮሻውያን በሆኑ ሰዎች፣ በሌላ በኩል ደግሞ በእኛ ላይ ለመጠቀምና ለመሰልጠን ሲሉ ብቻ ሃይማኖታቸው እንደኛ እንደሆነ ለማሳየት ብዙ በሚናገሩና በሚያስመስሉ ነገር ግን እንደ ጨካኝ ተኩላ አድቢዎች በሆኑና ኤጲስቆጶስነትን በገንዘብ ለማግኘት በሚጓጉ ሰዎች ችግር ላይ ወድቀን እንገኛለን። ስለዚህ ከእግዚአብሔር በተሰጠ ጸጋና በተቀበልከው አደራ ለኤፌሶን ቤተክርስቲያን ሥርዓትን ትሰራልን ዘንድና የሚገባውን ታደርግ ዘንድ ቅድስናህን እንለምናለን። በዚህ ጊዜ ቅዱስ ዮሐንስ አፈወርቅ ታሞ የነበረ ቢሆንም ይህንን መልእክት እንደተቀበለ የእስያ አብያተ ክርስቲያናትን ሁኔታ ሲሰማ ለቤተክርስቲያን ባለው ቅናት ራሱን አብርትቶ የሚቻለውን ሁሉ ለማድረግ ወደ ኤፌሶን ሄደ።
بثلي وانا قدينا من نشاينا برو او سابيوس يميبال باباس انتونيوس بميبال للا باباس لاي ياك الربو كسنا بر يهم كس انتونيوسن بسبات وانا وانا ونجلوش يمي كسسيون سبات تنيو كس ببسنا لمستث نكبر تالاك النتمتان تمت عطانيهون بينزم مكابل يكبال يمي المهونونا يهننم اندقواميه كادرغو يمي امنبتنا يمي سرابتنا ويمي النبر بزيدت قدايو سايتاي هلتا مسلونو تكساش باباس انتونيوس موتا قدس يوانس افورق ايفيسون درسو سبا كميونو ييها غرس بكتو باباسات غارا قويا درغو سالة كساش باباس او سابيوس منمنقوا غنزبوني تقبلونا يشو ماتش باباسات انتونيوس بيموتم غنزبوني ستوتنا يتشو مكساووش بيهو سلالو زاريونو مسكرن داقر ويفاقر لنجالة ሲኖዶስም ማጣራቱን ዲቀጥል በመወሰን ከሳሾችም ተከሳሾችም ያለ ጣልቃ ገብነትና ተጽኖ ሁሉም ፍትሃዊ ሆነው ኔታን ዲከራከሩ አደረገ። ምስክሮቹ እንዲሁም ጉቦ ሰጥቶ ተሹመዋል ተብለው የተከሰሱት ስድስቱ ጳጳሳት እነማን መሆናቸው ተገለጸ። መጀመሪያ ላይ ተከሳሾቹ ክሱን ካዱ። ነገር ግን ምስክሮቹ እነርሱ በጣም የሚያምኗቸውና የሚቀርቧቸው ምዕመናን ካህናት እንዲሁም ሴቶች ሁሉም የተባባሉትን ነገር ቃኑን ቦታውን የገንዘቡ መጠን ሳይቀር በግልጽ መሰከሩባቸው። በዚህ ጊዜ ህሊናቸው ወቀሳቸውና ያለ ብዙ ግፊት በራሳቸው ፈቃድ ማረጋቸውን አመኑ። አዎ ከመንግስታዊና ከተያዥ ግዳጆች ነጻ ለመሆን ስንል ጉቦ ሰጥተን ጵጵስና ተሹመናል። ይህን የምናምነው ነገር ነው። እንዲህ በማረጋችን የሚከተል ጥፋት ከሌለ ቤተክርስቲያን ለማገልገል ይፈቀድልን ዘንድ እንለምናለን። ይህም የማይሆን ከሆነ ደግሞ የከፈልነው ገንዘብ ይመለስልን ዘንድ እንለምናለን። አንዳንዶቻችን የሚስቶቻችንን የቤት ዕቃ ሳይቀር ሰጥተናልና አሉ። ቅዱስ ዮሐንስ አፈወርቅ ከመንግስታዊ ጉዳዮች ነጻ የሆኑ ዘንድ እንዲሁም የሰጡትን ገንዘብ ከአንቶኒዮስ ወራሾች እንዲቀበሉ እንዲያዝላቸው ስለነርሱ ለንጉሱ ማመልከቻ እንደሚያቀርብላቸው በጉባኤው ስም ቃል ገባላቸው። ስለዚህ ጉባኤው ካንቶኒዮስ ወራሾች ገንዘባቸው እንዲቀበሉና ከቤተ ክርስቲያን እንዳይለዩ ሲወስን ነገር ግን በገንዘብ የገዙት ጵጵስና ዋጋ እንዳይለው ተገልጾ ካህናት ሆኖ እንደማይቆጠሩ ተወሰነ። እነርሱም ይህ ውሳኔ በበደል ላይ በደል ከመጨመር ስላዳናቸው በውሳኔው ደስተኛ መሆናቸውን ገልጸዋል። ከቤተ ክርስቲያን ሳይርቁ በነበራቸው የተለያየ ሙያ ቤተ ክርስቲያንን ሲያገለግሉ ቆይተዋል። በእነርሱ ምትክ ያላገቡና በጸጋ የበለጸጉ ሌሎች ስድስት ጳጳሳት ተሾሙ። ቅዱስ ዮሐንስ አፈወርቅ ከቁስጥንጥንያ ወደ ኤፌሶን ሄዶ በዚያ በቆየባቸው ወራት ብዙ ለውጦች ተከሰቱ። በእነዚህ በኤፌሶን በቆየባቸው ጊዜያት የቁስጥንጥንያ መንበር ሴቬሪያን ለተባለ የጋባላ በሶሪያ ውስጥ ያለች ከተማ ጳጳስ ጊዜያዊ ኃላፊነት ሰጥቶ ነበር። ከጣፊ አቆላማጭና አድመኛ የነበረው ሴቬሪያን ግን ታማኝነቱና አደራውን ክዶ በንግስቲቱ ባውዶክሲያና በልግና በተጠናወታቸው የቤተ መንግስት ወይዛዝርት የሚመራ ቅዱስ ዮሐንስ አፈወርቅ ከመንበሩ የሚወገድበትና ከህዝቡ የሚለያይበት መንገድ የሚያጠናና የሚያዘጋጅ አድማ ቡድን መሰረተ። አንቶኪዮስ የተባለ አንድ የፕቶሎሚያስ ጳጳስ ወደ ቁስጥንጥንያ መጥቶ ሲያስተምር በትምህርቱ ብዙ ሰዎች ስለወደዱት በዛ ያለ ገንዘብ ሰብስቦ ወደ ሀገረ ስብከቱ ተመለሰ። ሴቬሪያን ይህንን የአንቶኪዮስን ጉዳይ ሲሰማ የርሱን ፈለግ በመከተል ወደ ቁስጥንጥንያ ሄደ። በዚያ በቤተ ክርስቲያን ሲያስተምር ተደናቂነት አገኘ። ደናሶ መስሉ በመቅረቡና በስብከቱም ቅዱስ ዮሐንስ አፈወርቅ አቀረበው። ካውዶክሲያና ከቤተ መንግስት ጋርም ተቀራረበ። ቅዱስ ዮሐንስ አፈወርቅ በኤፌሶን ሳለ ሴቬሪያን ህዝቡንና ንግስቲቱን ከቅዱስ ዮሐንስ አፈወርቅ ጋር አቆላማጭ በሆነ ዘዴው ለማጣላትና ራሱን ለማስወደድ የሚቻለውን ሲያደርግ ቆየ። ቅዱስ ዮሐንስ አፈወርቅ ከኤፌሶን እንደተመለሰ ኤልያስንና ኤልዛቤልን ግንኙነት በተመለከተ ሲያስተምር አውዶክሲያ ሲሻይን ጢሶጋኝ እንዲሉ ይህንን ለመስደብ የተነገረ ነው አለች። ለደካማ ህይወታቸውና ለወረደ ሞራላቸው አልመቻቸው ያሉ ካህናትም እርሱን የሚያስወግዱበትን ነገር አብሮ ማውጠንጠን ጀመሩ። ከነዚህ ዋናው ሰው ሴቬሪያን ነበር። የቅዱስ ዮሐንስ አፈወርቅን ትምህርት በእርሷ ላይ ያነጣጠረ እንደሆነ ያስመሰለ ለንግስቲቱ ይነግራት ነበር። ሆኖም እነዚህ በቅዱስ ዮሐንስ አፈወርቅ ላይ ጥላቻ ያደረባቸው የተለያዩ ወገኖች ነገር በመጎንጎንና በማንኛውም መንገድ ቢሆን ያሰበውን ከማሳካት ወደ ኋላ የማይል የነገር ልዩ ተሰጥኦ ያለው ሌላ እጅ ካላገኙ ድረስ ብቻቸውን ያን ያህል አደገኛ አልነበሩም።
ገመዶችን ከያሉበት የሚጎትትና የሚወጥር ከዚያም አንድ ላይ የሚገምድ ካላገኙ በስተቀር በኋላ ያስከተሉትን ውጤት ያህል ሊያመጡ የማይችሉ ነበሩ። ሆኖም ለእንዲህ አይነቱ ተግባር ራሱን ያዘጋጀና ብቁ የሆነ ችሎታ ያለው ሰው ማንም ከሚጠብቀው በፈጠነ ጊዜ ውስጥ ተገኘ። እርሱም 23ኛው እስክንድሪያ ፓትርያርክ ቴዎፍሎስ ነው። የእስክንድርያ መንበር በ381 ዓመተ ምህረት በእስክንድርያ መንበር ላይ የተሰጣት የማረግ ቅድሚያ ጉዳይ በቁስጥንጥንያ ላይ በሚሾሙ ዘንድ በጎ አመለካከት እንዳይኖር የራሱ ሚና ነበረው። እንዲሁም ይህ ቅዱስ አባት በመላው ህዝበ ክርስቲያን ዘንድ የነበረው ተወዳጅነትና ዝና ለቴዎፍሎስ ጾር ሳይሆንበት አልቀረም። በተለይም ሊቀ ጳጳሳት ቴዎፍሎስ ሳያውቀው ካልሆነ በቀር ጵጵስና የሚሾመው እንደፈለገ ሊያዛቸው የሚችላቸውን ሰዎች እንጂ ጠንካራና የራሳቸው ሰብዕናና አስተሳሰብ ያላቸውን አይሾምም ነበረ። ስለሆነም ቴዎፍሎስ ከመጀመሪያው ጀምሮ ቅዱስ ዮሐንስ አፈወርቅን የሚበቀልበት ምቹ ጊዜ ይጠብቅ ነበር። ይህ በምስራቁ የቤተ ክርስቲያን ክፍል ቀዳሚ መንበር የመሆን ሽኩቻ በሁለቱ ማለትም በእስክንድሪያና በቁስጥንጥንያ መካከል ጥላቻን እየፈጠረና ግንኙነታቸውንም እያሻከረ ሄደ። ይህም ለቤተ ክርስቲያን ሰላምና አንድነት ብዙ ችግር አስከትሏል። ወደፊት ባለውም የቤተ ክርስቲያን ታሪክ በቴዎፍሎስ የተፈጸመው ድርጊት በቁስጥንጥንያ ምዕመናን ላይ ከፍተኛ ጠባሳን ጥሎ በማለፉ ክርስቲያኖች በአንድነት መንፈስ እርስ በርሳቸው እንዳይተባበሩ ትልቅ እንቅፋት ፈጥሯል። ይህ እርስ በርስ ጥላቻና ሽኩቻ ለምስራቅ የሮማ ግዛትም ያልበጀው ሲሆን በተለይም ከዚህ ጋር ተያይዞ አንዱ ሌላውን በስሩ ለማድረግ የሚያደርገው ግብግብ የምስራቅ የሮማ ግዛት በመሐመዳውያን ስር እንዲወድቅ ሁኔታዎችን አመቻችቷል። ወደፊት ከዚህ በኋላ በመጡ ዘመናት በቤተ ክርስቲያን ብዙ ችግሮች የተፈጠሩት በዚህ የስልጣን ፍቅርና ጥማት መንስኤነት ነው። ችግሮች ሲፈጠሩ እንኳን በመነጋገርና በውይይት እንዳይፈቱ የሆኑ እየከረሩ ሄደው ብዙ ችግር ሲያስከትሉ የኖሩት ውጫቸው በምንም ጭንብል ቢሸፈን ውስጣቸው የክርስቶስን ቤተ ክርስቲያን የሚያነስ ሳይሆን የግል ክብርና ዝና ጉዳይ የሆነ ነው። ይኸው የመንበር እኔ በልጣለሁ ጉዳይም ቀጥሎ በ451 ዓመተ ምህረት የሮም ጳጳስ የነበረው ሊዮን የኔ መንበር ከሁሉም ይበልጣል፣ እኔ የክርስቶስ እንደራሴ ስለሆንኩ እኔ ያልኩት ነገር ሁሉ የክርስቶስ ቃል ነው በማለት ንጉሱ መርቅያን የእርሱን ሐሳብ ይደግፍ ስለነበር በዚህ በመመካት አንዲቷን የክርስቶስ ቤተክርስቲያን እንድትከፈል አድርጓታል። ሌሎችን የመግዛት ምኞትና የስልጣን ፍቅር ከቤተክርስቲያን ጀምሮ በዚህ ዓለም ከግለሰብ እስከ ማህበረሰብ ሁሉም ሲታመስበት የኖረና ያለ ወደፊትም የመኖር ጉዳይ ብዙም የማያጠራጥር ክፉ ደዌ ነው። ለመሆኑ ቴዎፍሎስ ማን ነው? ቴዎፍሎስ ከ385 እስከ 412 ዓመተ ምህረት ድረስ የነበረ 23ኛው የእስክንድርያ ፓትርያርክ ነው። ቴዎፍሎስ ተሰጥኦና ችሎታ እንደነበረው ይነገርለታል። ከዚህም ጋር ግን በጣም ጨካኝና የፈለገውን ነገር ለመፈጸም ማንኛውንም መንገድ ይሁን ከመጠቀም ወደ ኋላ የማይል ውጤቱን እንጂ ለውጤቱ መገኘት የሚጠቀመው ዘዴ ክፋትም ሆነ ደግነት የማያሳስበው ሰው ነበር። 23ኛው የእስክንድርያ ፓትርያርክ ቴዎፍሎስ በብዙ የታሪክ መዛግብት እንደተገለጸው ስራውም እንደሚያሳየው ሌሎችን በስሩ ማድረግ የሚፈልግ ክርክርና ነገር ወዳጅ የሚያጠቃበት መንገድ ካገኘ ይሉንታና ርህራሄ የማያውቅ ጨካኝ ነበር። ቴዎፍሎስ እንደ እስክንድርያ ፓትርያርክነቱ ያዘጋጃቸው ከነበሩት የትንሣኤ መልእክታት ውጪ በቤተ ክርስቲያን ታሪክ ያን ያህል ተጠቃሽ የሆነ ሌላ ስራ ትቶ አላለፈም። ዋናው ቴዎፍሎስን በታሪክ የሚያስነሳው ትልቁ ጉዳይ ግን ከቅዱስ ዮሐንስ አፈወርቅ ስደትና መከራ ጋር ያለው መሰረታዊ ቁርኝት ነው። ዛሬውን በዚህ ፈጸምን። ሳምንት በተመሳሳይ ዝግጅት እንጠብቃችኋለን። እስከዚያው መልካም ሳምንት። Yeah.
አርማዎቻችን የፍኖተ ቅዱሳን አምዳችንን ነበር ቀደም ሲል አደመጣችሁት ከቅዱስ ዮሐንስ አፈወርቅ ረዲት በረከት ይክፈለን። ካንድ ማስተዋቂያ በኋላ ደግሞ ወደ አውደ ስብከት አምዳችን እናልፋለን። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ስማ ለማርያም በሚል መሪ ቃል የተዘጋጀ ታላቅ አውደሬና ወደ ጥናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያብነት ትምህርት ቤቶችን ለመዘከርና ለድገታቸው አስተዋጽኦ ለማበረከት የሚችሉበት ያብነት ትምህርት ቤቶችን ጥንተ ታሪክ ለትምህርት መስፋፋት ለስነ ጽሑፍ ለስነ ስዕል ለዘመናዊ አስተዳደር በአጠቃላይ ለኢትዮጵያ ቀደምት ስልጣኔ ያደረጉትን አስተዋጽኦ በስፋት ያዩበታል። ያብነት ተማሪዎችና መምህራን አኗኗራቸውን በዘመናት የገጠሟቸውን ፈተናዎችና አሁን ያሉባቸውን ችግሮች ይመለከቱበታል። ያብነት ትምህርት ቤቶችን ከችግር እንዲወጡ እየተደረገ ያለውን ጥረት ይማሩበታል። ይምጡና በጥናት የተደገፈ የምክክር መድረክ ላይ ይሳተፉ። ላብነት ትምህርት ቤቶች እድገት የሚበጀውን ሐሳብ ሁሉ ይለግሱን። የቤተክርስቲያን አገልጋዮችና መሪዎች የሚገኙበት ብቸኛው ምንጭ ያብነት ትምህርት ቤቶች ናቸውና ትኩረት ይሻሉ። ተእይንቱና አውደ ጥናቱ ያብነት ትምህርት ቤቶችን የትራንስ አስተዋጽኦ ብቻ ሳይሆን ዛሬ ያሉበትን ደረጃና የነገ ራያቸውን ያሳየናል። አዲስ የመረጃ መረብም በለቱ ይመረቃል። ለልጆችም መርሃ ግብር ተዘጋጅቷል። ይምጡና ይጎብኙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰዎች የእመቤታችን የቅድስት ድንግል ማርያም ያደራ ያስራት የቃል ኪዳን ልጆች የቅዱሳን ባለሟሎች አባቶቼ እናቶቼ ወንድሞቼ እህቶቼ በሀገር ውስጥ የምትኖሩ ከሀገርም ውጪ ያላችሁ ወገኖቻችን በሙሉ በወደደን ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ከረማችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር በጠብቆቱ በመግቦቱ ሳይለየን እንደ ኃጢአታችን እንደ በደላችን ሳይቆጥርብን በመህረቱና በቸርነቱ እድሜ ለንስሐ ህይወት ሰጥቶን እስከዚህ ጊዜ ድረስ በህይወተ ስጋ በህይወተ ነፍስ ስለጠበቀን ስሙ ካጽናፍ እስከ አጽናፍ በምድር በሰማይ በፍጥረታት አንደበት ሁሉ የተመሰገነ ይሁን። እግዚአብሔር ቢረዳንና በጎ ፈቃዱ ቢሆን ዛሬ የምንነጋገርበት የትምህርታችን ርዕስ ማንም እንዳይማርካችሁ ተጠበቁ የሚል ይሆናል። ይህንን ቃል የምናገኘው ቅዱስ ጳውሎስ ወደ ቆላሲዩስ ሰዎች በጻፈው መልእክቱ በምዕራፍ 2 ቁጥር 4 ላይ ነው። ማንም እንዳይማርካችሁ ተጠበቁ። ቅዱስ ጳውሎስ ለቆላሲዩስ ሰዎች ይህንን መልእክት እንዲጽፍ ያስገደደው አንዳች ምክንያት ነበረ። በሮም በእስር ቤት በነበረበት ጊዜ በቆላሲዩስ ኢየሱስ ክርስቶስ መድኃኔ ዓለም አምላካችንን ይቃወሙ የነበሩ የዚህ ዓለም የሥጋ ዕውቀትና ፍልስፍና የነበራቸው እንደ ሥጋ ጠቢባን ይባሉ የነበሩ የኢየሱስ ክርስቶስን አምላክነት የሚክዱ የተለያየ ፍልስፍና የባልቴትም ወሬ የመሰለ ተረት ተረት የሞላበት ከንቱ ርባና የሌለው ትምህርት እያስተማሩ ሕዝቡንና መንጋውን ቤተክርስቲያንን ኢየሱስ ክርስቶስን እንዲክዱ ከኢየሱስ ክርስቶስ ኅብረት ከጉባኤው እንዲለዩ ክፉና ያመጻ ትምህርታቸውን ሲያስተምሩ ስለነበረ ይህንን ትምህርት ይቃወሙ ዘንድ ምእመናን የፊልጵስዩስ ሰዎች ከነዚህ እኩይ ክፉ ምግባርና ሥራ ካላቸው መምህራን ከሚባሉ የዚህ ዓለም ዕውቀትና ጥበብ ካላቸው ክፉ ሰዎች ትምህርት እንዲጠበቁ በሚል ነው። ከዚህ ዓላማ በመነጨ ከእንደዚህ አይነት ክፉ ትምህርት ተጠበቁ፣
እንዳይ ማርኳችሁ በዚህ በከንቱ ንግግራቸው በፍልስፍና ትምህርታቸው በስጋዊ ዕውቀታቸውና አስተሳሰባቸው ማናቸውም ቢሆን እንዳይ ማርኳችሁ ተጠበቁ ተጠንቀቁ ሲል የጻፈላቸው መልእክት ነው። ሙሉ ቃሉ እንዲህ ይላል፣ ማንም በሚያባብል ቃል እንዳስታችሁ ይህን እላለሁ። እንደ ክርስቶስ ትምህርት ያለ ሳይሆን እንደ ሰው ወግና እንደ ዓለማዊ ትምህርት ባለ ፍልስፍናና ከንቱ ማታለል ማንም እንዳይማርካችሁ ተጠበቁ ይላል። እግዚአብሔር አምላካችን ስለ ቃሉ የተመሰገነ ይሁን። ዛሬ አሁንም እኛ በመንኖርበት ምድር ባለንበት በሄድንበት ቦታ ሁሉ በተለያየ መልኩ ሊማርኩን የሚፈልጉ ሊወስዱን የሚፈልጉ ያለንን ሊያስጥሉን የሚፈልጉ ከስርዓት ከሃይማኖት ከምግባር ከጾም ከጸሎት ከስርዓተ ቤተ ክርስቲያን ከቤተ ክርስቲያን ልጅነት ሊያወጡን የሚፈልጉ ያስጥሉን የሚፈልጉ ወደ ኋላ ሊመልሱን የሚፈልጉ ብዙ ሰዎች አሉ። የክፋት ስራቸውን የሚሰሩ የክፋት ትምህርት የጥርጥር የክህደት ትምህርት የሚያስተምሩ ብዙ ሰዎች አሉ። ብዙ ሰዎች አሉ ምን አለበት በሚል ከስርዓተ ቤተ ክርስቲያን ምእመናን እንዲያፈገፍጉ የሚያደርጉ ምን አለበት በሚል ያላቸውን የሚያስረሱ ምን አለበት በሚል ታሪካቸውን የሚያስረሱ ብዙ ወገኖቼ አሉ። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ በምዕራፍ 15 ቁጥር 33 ላይ ክፉ ባለንጀርነት መልካሙን አመል ያጠፋል፣ በጽድቅ ንቁ ኃጢአትንም አትስሩ፣ በመካከላችሁ እግዚአብሔርን የማያውቁ ሰዎች አሉና ይላል። ይህንንም መልእክት የጻፈው ለእንደዚህ አይነት ክፉ ሰዎች የኢየሱስ ክርስቶስን ትምህርት የሚያጣምሙ ቃሉን የሚሸቃቅጡ የሚደባለቁ ሰዎች ስለነበሩ ይህንን ትምህርት ይህንን ኃይለ ቃል ጠቅሶ ለቆሮንቶስ ሰዎች በተመሳሳይ መልኩ አስተምሯል። ክፉ ባለንጀራ መልካሙን አመል ያጠፋል። ክፉ ባለንጀራ ከጽድቅ ወደ ኃጢአት ይመራል። ክፉ ባለንጀራ ከትንሣኤ ወደ ሞት ያመራል። ክፉ ባለንጀራ ክፉ ሐሳብን ያመነጫል። ክፉ ባለንጀራ የያዙትን ያስጥላል። ክፉ ባለንጀራ ወደ ኋላ ይጎትታል፣ ወደ ኋላ ይስባል። በጽድቅ ላይ ይላል ቅዱስ ጳውሎስ፣ በጽድቅ ላይ ንቁ። ከእንደዚህ አይነት ክፉ ባለንጀራዎች ተለዩ፣ ከመካከላቸው ውጡ፣ የጽድቅን ሥራ ስሩ፣ ኃጢአትንም አትንኩ አትስሩ፣ እግዚአብሔርን የማያውቁ ሰዎች አሉና ይላል። ዛሬ እግዚአብሔርን ያወቁ የመሰላቸው የዚህ ዓለም ዕውቀትና ፍልስፍና ጥበብ ስላላቸው ብቻ እግዚአብሔርን የሚያስረሱ እግዚአብሔርን የሚያስጥሉ ብዙ አዋቂ ነንባዮች ሰዎች አሉ ወገኖቼ። ስለዚህ ከእንደዚህ አይነት ክፉ ሰዎች ምግባር ትምህርት ልንጠበቅ ይገባል። ከስርዓታቸው ተካፋይ ልንሆን አይገባም። እነርሱ የዓለምን ነገር ያስባሉ፣ እነርሱ የሥጋን ነገር ያስባሉ። ክርስትና ደግሞ የመንፈስ ነገር ነው፣ የመንፈስ ሐሳብ ነው። የሥጋ ነገር የሚያደርጉ በሥጋ ይጠፋሉ፣ በሥጋ ፈቃድ ይጠፋሉ ወገኖቼ። ስለዚህ አሁንም እኛ ክርስቲያኖች የኢየሱስ ክርስቶስ የመድኃኔዓለም የአምላካችን ልጆች የቤተ ክርስቲያን ልጆች ሥርዓታችንን ጠብቀን አለባበሳችንን ጠብቀን አመጋገባችንን ጠብቀን ባለንበት ቦታ ሁሉ በሄድንበት ቦታ ሁሉ ቦታ ሳይወስንን በክፎች ሳንሰናከል ወደ ኋላ ሳንመለስ የያዝነውን ጠብቀን እስከ ሞት ድረስ ልንጸናና ልንታመን ይገባል። ለሥርዓተ ቤተ ክርስቲያን ልንታመን ይገባል። ለጾሙ፣ ለጸሎቱ፣ ለስግደቱ፣ ላለባበሱ፣ ለትውፊቱ ልንጠነቀቅ ይገባል ወገኖቼ። ዛሬ ዓለም የሰለጠነ እየመሰለው ብዙ ሰዎችም በእነዚህ ከንቱ ሰዎች አስተሳሰብና ፍልስፍና በመመራት ምን አለበት በሚል ግድ የላችሁም። ከእግዚአብሔር በላይ አዋቂ የለም። ከእግዚአብሔር በላይ ጥበብ የለም። ከቤተ ክርስቲያን በላይ መምህር የለም። ቤተ ክርስቲያን የመምህራን ሁሉ ራስ ናት። ከቤተ ክርስቲያን የሚበልጥ አንዳችም ነገር የለም። ስለዚህም ቤተ ክርስቲያን የምትለውን ቀኖናው የሚያዘዘንን ሥርዓተ ቤተ ክርስቲያንን ጠብቀን በሥርዓት ልንመላለስ ይገባል። ይህንን የሚቃወሙ ወገኖች ካሉ ከእነዚህ ክፉ ባለንጀራዎች ከጠማማ ትውልድ ምግባርና ሐሳብ ልንለይ ይገባል ወገኖቼ። በዚህ በቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ በተመሳሳይ ሁኔታ ቅዱስ ጳውሎስ
ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ ይላል። አዎ በማይመች አካሄድ አትጠመዱ። ጽድቅ ከአመጽ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የማያምን ከሚያምን ጋር ምን ክፍል አለው ይላል ወገኖቼ። አዎ ክርስትና ድርድር አይደለም። ክርስትና ሰጥቶ መቀበል አይደለም። ክርስትና ህይወት ነው። ክርስትና ምርጫ ነው። ክርስትና ውሳኔ ነው። ብዙ ሰዎች ስለተስማሙ ብዙ ሰዎች ስላደረጉት የምናደርገው ብዙዎች ስለተስማሙ የምንስማማበት አይደለም። ድምጽ ብልጫ አይደለም። ምን አለበት አይደለም። ክርስትና ወዶ ፈቅዶ በእምነት የሚከተሉት ሃይማኖት ነው ወገኖቼ። አዎ አነሰ ተብሎ የሚጨመር በዛ ተብሎ የሚቀነስ አንዳች ነገር የለውም ወገኖቼ። ሁሉም የእግዚአብሔር ቃል ነው። ሁሉም የእግዚአብሔር ትእዛዝ ነው። ሁሉም የአባቶቻችን ህይወት ነው። አባቶቻችን የኖሩበት የነበረው ህይወት ነው። ስለዚህ ከእንዲህ አይነት መልካም ከሆነ አካሄድና መንገድ ሊያፈነግጡ እኛንም ሊያስፈነግጡን ከሚፈልጉ ሰዎች ሁሉ ተለይተን ስርዓታችንን ጠብቀን በእነዚህ ሰዎች መካከል በህይወት እንኖርና እንመላለስ ዘንድ እግዚአብሔር ይፈልጋል። እግዚአብሔር ይወዳል። ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ። በሐሳባቸው በከንቱ ሐሳባቸው አትስማሙ። በማይመች አካሄድ አትሂዱ። አዎ እነርሱ ሊበሉ ይፈልጋሉ። እንደፈለጋቸው እንደ ስጋ ፈቃድ የስጋን ፈቃድ በመግለጥ ሊኖሩ ይፈልጋሉ። ሊኖሩ ይወዳሉ። አዎ የስጋን ሐሳብ የስጋን ፈቃድ በመፈጸም ይመላለሳሉ ወገኖቼ። ከእንደዚህ አይነት ሰዎች ተለዩ። ከእንደዚህ አይነት ኩይ ምግባር ካላቸው ኢ ክርስቲያናዊ የሆነ ምግባር ካላቸው ሰዎች ተለዩ። ከመካከላቸውም ውጡ። ተካፋይነት የላችሁምና እናንተ የብርሃን ልጆች ናችሁ። እናንተ ከአዝራ ከመንፈስ ቅዱስ ከማህፀነ ዮርዳኖስ የተወለዳችሁ ቤተ ክርስቲያን የወለደቻችሁ ልጅነትን ያሰጠቻችሁ ልጆች ናችሁ። የክርስቶስ ልጆች ናችሁ። የእውነት ልጆች ናችሁ። የሥርዓት ልጆች ናችሁ። የትውፊት ልጆች ናችሁ። ታዲያ ከእነርሱ ጋር ምን ኅብረት አላችሁ? ትውፊትን ከሚቃወሙ ሥርዓትን ከሚንቁ ቃሉን ከሚያቃሉ ቃሉን ከሚሸቃቅጡ ሰዎች ጋር ምን ኅብረት አላችሁ? አንዳች ኅብረት የላችሁም። አንዳች ኅብረት የላችሁም። ጨለማ ከብርሃን ጋር ምን ኅብረት አለውና? እናንተ የብርሃን ልጆች ናችሁ። ከብርሃን ተወልዳችኋል። ብርሃን ከሆነው ከእግዚአብሔር ከአምላካችን ተወልዳችኋል። እነርሱ የጨለማ ልጆች ናቸው። የዚህን ዓለም ሥራ ይሠራሉ። ስለዚህ ምን ኅብረት አላችሁ? ምን መካፈል አላችሁ? ከመካከላቸው ውጡ። በምግባራቸው በሥራቸው በክፉ ምግባራቸው አትካፈሉ። ተካፋዮች አትሁኑ። አዎ ተካፋዮች አትሁኑ ወገኖቼ። አብሮ መስራት ይቻላል። አብሮ መኖር ይቻላል። አብሮ መሄድ ይቻላል። ግን አካሄዳችን ጤናማ ከሆነ ብቻ ነው። አካሄዳችንን የማያዛቡ ከሆኑ ብቻ ነው። በስርዓት ላይ በሃይማኖት ላይ በቀኖና ላይ የተሳሳተ ትምህርትን የሚያስተምሩ ሰዎች አሉ ወገኖቼ። ምን አለበት ሴቶች ነጠላ ሳይለብሱ ቤተ ክርስቲያን ቢገቡ? ምን አለበት ሴቶች ወንዶች የሚያገለግሉትን አገልግሎት ቢያገለግሉ የሚሉ ቆቡን የጫኑ መስቀሉን የያዙ ቀሚስ የለበሱ እንዲህ እያሉ ክርስቶስን የሚቃወሙ ሥርዓተ ቤተ ክርስቲያንን በመቃወም ክፉ ትምህርት የሚያስተምሩ ሰዎች አሉ ወገኖቼ። የማይገስጹ የማይመክሩ ትውልድ እንኳን ሲሳሳት ስህተት እንኳን ስንሰራ ልጄ ይህ ስህተት ነው ተመለሺ፣ ልጄ ይህ ስህተት ነው ተመለስ፣ እወቅ፣ ሃይማኖትህን፣ አገርህን፣ ሥርዓትህን፣ ትውፊትህን አስብ፣ ጠብቅ፣ ተጠንቀቅ ብሎ የማያስተምር ሰው ያለበት ዓለም ላይ ነው የምንኖረው። ስለዚህ ከእንደዚህ አይነት ክፉ ትምህርትና ክፉ ምግባር ካላቸው ሰዎች ልንጠበቅና ልንጠነቀቅ ይገባል። ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ በምዕራፍ 4 ቁጥር 2 ላይ እንዲህ ብሎ በመንፈስ ለወለደው ለልጁ ለጢሞቴዎስ መልእክት ጽፎለታል። ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም ይላል ቅዱስ ጳውሎስ። ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና። ቃሉን መስበክ ማለት እንደ እኔ መድረክ ላይ ቆሞ መናገር ብቻ አይደለም። ይህ አንዱ መንገድ ነው። ቃሉ የእግዚአብሔር መንግሥት ሕይወት፣ መንግሥተ ሰማያት፣ ቤተ ክርስቲያን በልዩ ልዩ መንገድና ሁኔታ ትሰበካለች። ባለባበስ እግዚአብሔርን እንሰብካለን። እውነት በመናገር እግዚአብሔርን እንሰብካለን። እውነት በመመስከር እግዚአብሔርን እንሰብካለን። ትክክለኛ የሆነ ሥራ እግዚአብሔር የሚወደው
የብርሃን ስራ የሆነ ስራ በመስራት እግዚአብሔርን እንመሰክራለን እግዚአብሔርን እንሰብካለን ወንጌልን እናስፋፋለን ወገኖቼ ዛሬ ዛሬ ሊሰበክ የሚገባው ልክ እንደኔ ባለ የስብከት አይነት ሁኔታ ብቻ አይደለም በቤታችን በሰፈራችን በጎረቤታችን በመንደራችን በዙሪያችን ሁሉ በመነሰራበት በመንገዳችን ሁሉ ኢየሱስ ክርስቶስ አምላካችን መድኃኔዓለምን ልንሰብከው ይገባል እንችላለን ወገኖቼ አዎ በልዩ ልዩ ሁኔታ ባነጋገር ክርስቶስን እንሰብከዋለን ቅዱስ አምላካችን እግዚአብሔር የጠራው ያስተማረው ልጁን አዎ የሾመው በልጆቹ በሐዋርያት ላይ የሾመው ቅዱስ ጴጥሮስ ባለባበሱና ባነጋገሩ ይለይ ነበር ጌታ ተይዞ ጌታ በዚያች ሌሊት ተይዞ ለእስርና ለእንግልት በሄደበት ጊዜ ቅዱስ ጴጥሮስ በፍርሃት መካከል በነበረበት ጊዜ ቅዱስ ጴጥሮስን የለዩት ባለባበሱና በንግግሩ ነው ይህ ሰው ኢየሱስ ክርስቶስን ይመስላል አለባበሱ እርሱን ይመስላል አነጋገሩ እርሱን ይመስላል የርሱ ደቀ መዝሙር መሆን አለበት ሲሉ አው እርሱ አይደለሁም ቢልም እንኳን አነጋገሩ አለባበሱ ይመስክር ነበር ክርስቶስን ይሰብክ ነበር አባቶቻችን አንገታቸውን ደፍተው ህይወታቸው ኑሯቸው ሲሰብከን ይኖራል አው ሲሰብከን ይኖራል አመጋገባቸው አነጋገራቸው ሲሰብከን ይኖራል ወገኖቼ ለሚያስተውል ያባቶቻችን ህይወታቸው አኗኗራቸው ብቻ ስብከት ነው ስብከት ነው ስለዚህ ዛሬም እኛ በየዓለማቱ ያለን አው ምቹ ነው ወንጌልን ለመስበክ ምዕራባውያን ምስራቃውያን ወደ ኢትዮጵያ ይመጣሉ ብዙ ጊዜ ስርዓቷን ለማየት ተደንቀው ተጠበው የስጋ የዚያ ዓለም ዕውቀትና ፍልስፍና እንዳልሆነ አውቀው ይህ አንዳች የሆነ ሰማያዊ ኃይልና መገለጥ እንዳለው ተረድተው ብዙ ጊዜ ወደ ሀገራችን ይመጣሉ መምጣት ብቻ አይደለም ተመልሰን አንሄድም ይላሉ አዎ ስለዚህ መሄዳችን መስፋፋታችን በልዩ ልዩ የዓለማት ክፍሎች መብረራችን መኖራችን ለክርስትና ህይወታችን መስፋፋት ዋና ምክንያትና መሰረት ይሆናል ወገኖቼ ባለንበት ሁሉ ክርስቶስን ልንሰብክ ይገባል ሐዋርያት አዎ እንዲሁም ቅዱሳት አንስት ሴቶችም ወንዶችም ህፃናትም በየትኛውም የእድሜ ክልል ያለ የቤተክርስቲያን ልጅ በሙሉ ባለበት በሚኖርበት በሚሰራበት ቦታ ሁሉ ሊሰብክ ክርስቶስን ሊሰብክ ይችላል ወንጌልን ሊሰብክ ይችላል ወገኖቼ ትልቁ የስብከት አይነት እንደውም ይሄ ነው በጊዜውም ባለጊዜውም መጽናት ይተበቅብናል አዎ ብዙ ስንሄድ ብዙ ችግር አለ ብዙ ማየት ብዙ ነገር ያመጣል አውቃለሁኝና አውቃለን ግን በጊዜውም ያለጊዜውም መጽናት ይገባል ሲመቸንም ሳይመቸንም አዎ ምናልባት ያለንበት ሁኔታ እንድንጾም ላያስችለን ይችላል እንድንጸልይ ጧጧት ቤተክርስቲያን እንድንሄድ እንድንገሰግስ ላያስችለን ይችላል ብዙ ነገር አለ የሥራችን ሁኔታ ጭንቅ ውስጥ አስገብቶ ሊሆን ይችላል ያለባበሳችን ሁኔታ ምናልባት ያልተለመደ ሊሆን ይችላል ግድ የለም በጊዜው ማለጊዜውም ጽና የተባለው ይሄ ነው ይህ ሰማይትነት ነው ሰማይትነት ማለት በአሁኑ ጊዜ በሰይፍ መቀላት ደምን ማፍሰስ ስጋን መቁረስ ብቻ አይደለም ባለንበት አስቸጋሪ ህይወት እንኳን ቢሆን ባለባበሳችን ባነጋገራችን በስርዓታችን ክርስቶስን እየሰበክ የቤተ ክርስቲያናችንን የረጅም ጊዜ ትምህርትና ስርዓት ለዓለም ሁሉ ስናዳርስ እግዚአብሔርን በመእመናን በአሕዛብ መካከል እንኳን ቢሆን ስንሰብክ ይህ ሰማይትነት ነው ጊዜው የሚጠይቀው ሰማይትነት ነው አሁን መሞት ብቻ አይደለም አሁን መሰቀል ብቻ አይደለም በዚህ አጣብቂኝ በሆነ ያኗኗር ህይወት ውስጥ ትክክለኛውን ስርዓትና ሃይማኖት ጠብቆ ማለፍ ነው ወገኖቼ ይሄንን ስናደርግ እግዚአብሔር ዋጋችንን ይከፍለናል እኛ ሰማይታትነን አዎ ሰማይታትነን ሰማይትነትን ልንቀበል ይገባል አስቸጋሪ በሆነው በዚህ ባሁኑ ጊዜና ዘመን እየታገስን ልናስተምር ልንገስጽ ይገባል አዎ ያለ ስርዓት የሚሄዱ ወንድሞች እህቶች ካሉ ልንመክራቸው ይገባል በፍቅር በወንድማማችነት መዋደድ መንፈስ ልንወዳቸው ልናቀርባቸው ልንመክራቸው ልንገስጻቸው ይገባል በቁጣ አይደለም በክፋት በቅናት አይደለም በክርክር አይደለም ከፍቅር የተነሳ እንጂ ወገኖቼ ይሄንን ካደረግን እግዚአብሔር አምላካችን የሚሰጠንን መንግስት የሰጠንን አንዴ የሰጠንን ያዘጋጀልንን መንግስት ያወርሰናል እንመን ቅዱስ ዮሐንስ በራእይ በጻፈው መልእክቱ በምዕራፍ 3 ቁጥር 11 ላይ ማንንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል ማንንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ አዎ
ቤተ ክርስቲያን የሰጠችን አክሊል አለ። በ40ና በ80 ቀናችን ለሁላችንም የሰጠችን አክሊል አለ። ልጅነትን ሰጣናለች። ሃይማኖትን አስተምራናለች። በቀኖና በስርዓት በትውፊት አሳድጋናለች። ታዲያ ይህንን መብራታችንን ይህንን ልጅነታችንን እንዳያጠፉብን ልንጠነቀቅ ይገባል። አጽንተን ልንጠብቀው ልንይዘው ይገባል። አዎ ንፋሱ ብዙ ነው። ከብዙ አቅጣጫ ንፋሱ ይነፍሳል። ያጠፉብን ይፈልጋሉ። እንዳያጠፉብን ልንጠነቀቅ ይገባል። ያለን አክሊል አጽንተን ልንይዝ ይገባል። አዎ ዓለም ሊለውጠን አይገባም። ከእግዚአብሔር የተወለደን ሰው ዓለም ልትለውጠው አይገባም። በእውነት ልትለውጠው አይገባም። ክርስትና ዓለምን ሊለውጥ እንጂ ዓለም ክርስትናን ልትለውጥ በፍጹም አትችልም ወገኖቼ። በቁጥር ደረጃ ሐዋርያት 12 ነበሩ። ዓለምን የለወጡት ክርስትናን ስለያዙ ነው። ኢየሱስ ክርስቶስን ስለያዙ ነው። ስለነበራቸው ነው። የቁጥር ጉዳይ አይደለም ክርስትና። ስለዚህ ሁላችንም ባለንበት ቦታ በመነሰራበት ቦታ ዓለሙን ስራውን ሁኔታውን ሰውን ልንለውጠው ዓለምን ልንለውጣት ነው የሚገባ እንጂ ቦታ እኛን ሊለውጠን አይገባም። ስራ እኛን ሊለውጠን አይገባም። አዎ ስራ ቦታ ሃይማኖትን ሊያስረሳን አይገባም። ከስርዓት ከትውፊት እንድንወጣ ሊያደርገን አይገባም። አዎ ወገኖቼ አባቶቻችን ዓለምን እየለወጡ እነርሱ እየሞቱ ቁጥራቸው ግን እየበዛ ነበር የምናየው። ለምን? በእነርሱ ሞት ዓለም ይለወጥ ስለነበረ በእነርሱ ሞት ብዙ ሰው ወደ ህይወት ይመጣ ይገባ ስለነበረ ነው። ስለዚህ በቦታ ልንለወጥ አይገባም። በስራ ልንለወጥ አይገባም። የትኛውም የሀገር ጫፍ ላይ ብንሆን፣ የትኛውም የስራ ሁኔታ ላይ ብንሆን፣ በህይወታችን ውስጥ በአኗኗራችን ውስጥ ሰራተኞችም እንኳን ብንሆን፣ ቅጥረኞችም እንኳን ብንሆን፣ በየትኛውም ክፋት በሞላበት ምድርና አስቸጋሪ በሆነ ህይወት ውስጥ እንኳን ብንሆን፣ በነፋሳት መካከል እንኳን አስቸጋሪ በሆነ ህይወት ውስጥ እንኳን ብንኖር ልንለወጥ አይገባም ወገኖቼ። ልንለውጥ ነው የሚገባ። ክርስትና ለዋጭ ነው እንጂ አይለወጥም። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ በምዕራፍ 3 ቁጥር 14 ላይ እንዲህ በሚል ኃይለ ቃል ተናግሯል። የመጀመሪያ እምነታችንን አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። የመጀመሪያ እምነታችንን አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል። እውነት ነው። ሃይማኖት አንድ ነው። እምነት አንድ ነው። ይቺን የመጀመሪያዋን ሃይማኖት እኛ የፈጠርናት አይደለም፣ ሰዎች የፈጠሯት አይደለም። እርሱ የእግዚአብሔር ልጅ ቅዱስ አምላካችን መድኃኔዓለም ኢየሱስ ክርስቶስ የገለጠውና ያስተማረው የሰበከው ወንጌል ነው። የሰው የሥራ ውጤት አይደለም። የፍልስፍና ውጤት አይደለም። የመጀመሪያ ሃይማኖታችንን ይላል ቅዱስ ጳውሎስ፣ ሁለት ሃይማኖት ኖሮ አይደለም፣ ሁለት እምነት ኖሮ አይደለም። የመጀመሪያውም የመጨረሻውም ሃይማኖት ክርስትና ነው። ከክርስትና ውጪ ሌላ ሃይማኖት የለም። ከእግዚአብሔር ውጪ ሌላ አምላክ የለማ። ከኢየሱስ ክርስቶስ ውጪ ሌላ አምላክ የለማ። አምላክ እርሱ ነው። ስለዚህ እርሱ የመሰረታትን በደሙ የመሰረታትን ቤተ ክርስቲያንን ሊተካ የሚችል ሌላ አንድም እምነት ሃይማኖት የለም። ካለም አለም የሚሉ ሰዎችም ካሉ እነርሱ የዚህ ዓለም የሥጋ ዕውቀትና ፍልስፍና ያላቸው የጥፋት መምህራንና አስተማሪዎች ናቸው። የጥፋት ተካፋዮች ናቸው ወገኖቼ። ስለዚህ ይህንን እምነታችንን ክርስትና ተዋህዶን በቤተ ክርስቲያናችንን አስተምሮ ጠንቅቀን ብንጠብቅ በመዓልት በሌሊት በክፉ ጊዜ በቀናም ጊዜ በመልካምም በደግም ጊዜ አጥንተን ብንጠብቅ ሁላችንም የክርስቶስ ተካፋዮች ነን ይላል ቅዱስ ጳውሎስ። እውነት ነው። አዎ የክርስቶስ ተካፋዮች ነን። ደሙን አፍስሶ ስጋውን ቆርሶ ያዘጋጀልንን የሰጠንን ሊሰጠን ያለውን መንግስተ ሰማያትን እንወርሳለን። ወራሾች ነን ማለት ነው። አዎ ወራሾች ነን። ይህንን የተዘጋጀውን መንግስቱን እንወርሳለን። የምንወርሰው ግን ሃይማኖታችንን አጽንተን ስንጠብቅ ነው። ስንጠራጠር አይደለም። አዎ ሃይማኖት ስንለውጥ አይደለም፣ ስንለወጥ አይደለም፣ ተግተን ስንገኝ ነው። በጊዜውም አለጊዜውም ስንጸና ነው ወገኖቼ። ስለዚህ በየትኛውም ክፍል ያላችሁ ወንድሞቼ፣ አባቶቼ፣ እህቶቼ የእኛ ሃይማኖት ክርስትና አንድም ቀን ጠፍቶ አያውቅም። ሁልጊዜም ሲበራ ነው የሚኖረው። የሚበራው ደግሞ በሰው ሕይወት ውስጥ ነው። ክርስትና የሚገለጠው በሕይወት በአኗኗር ነው። በአንደበት በቃል ብቻ አይደለም። ቃሉ ትምህርት ነው፣ ሕይወቱ ግን ኑሮ ነው።
ህይወቱ ግን ኑሮ ነው። ማንንም እንዳይማርካችሁ ተጠበቁ። ማንንም እንዳይማርካችሁ ተጠበቁ። ከናንተ በኋላ መጥተው የዚህ ዓለም ዕውቀት ያላቸው በፍልስፍናና በገንቱ ትምህርት ማንንም እንዳያታልላችሁ፣ ማንንም እንዳይማርካችሁ። ማንንም ተራሰው፣ ማንንም ተራሰው፣ የሚያውቀውም የማያውቀውም አዎ ማንኛውም ሰው እንዳይማርካችሁ ተጠበቁ ሲል ለቆላሲዩስ ሰዎች ይህንን መልእክት በእስር ቤት በነበረበት ጊዜ ሆኖ ጽፎላቸዋል። ወገኖቼ ዛሬም እኛ በየትኛውም ቦታ ላይ ያለን ወገኖቼ ቤተክርስቲያን አንድ ነገር ትለናለች። አዎ አንድ ነገር ትለናለች። ማንንም እንዳያሳስታችሁ፣ ማንንም እንዳያስታባያችሁ፣ እንዳይማርካችሁ ተጠንቀቁ ተጠበቁ ትለናለች። ልጅነታችሁን እንዳያስጥላችሁ። በዚያች በ40 ቀን በ80 ቀን ያገኘናትን ልጅነት የእግዚአብሔርን ልጅነት እንዳያሳጧችሁ ተጠበቁ ትላለች። አዎ ይህ ብቻ አይደለም፣ ከኛ የሚጠበቀው ይህ ብቻ አይደለም። ከዚህም በላይ ክርስትናን ልንሰብክ ይገባል። ከዚህም በላይ ክርስቶስን ልንሰብክ ይገባል። ወገኖቼ የዚህን ጊዜ ነው ክርስቶስ ዋጋችንን የሚከፍለን፣ እግዚአብሔር መድኃኔዓለም ዋጋችንን የሚከፍለን። አባቶቻችንን ማሳፈር የለብንም፣ አባቶቻችንን ማሳፈር የለብንም። እኛ ሁሉ ነገር አለን፣ ሁሉ ነገር አለን፣ ሁሉ ነገር አለን። እግዚአብሔር የኛ ነዋ። እናንተ ሁላችሁም ይላል የእግዚአብሔር ናችሁ፣ ሁሉም ነገር የእናንተ ነው፣ ሁሉም ነገር የእናንተ ነው። ለእግዚአብሔር ናችሁና ሁሉም ነገር የእናንተ ነው። ትክክል ነው፣ እውነት ነው። ሁሉም ነገር የኛ ነው። ሁሉ ነገር ለእኛ ስለሆነ ብዙ ሰዎች ወደ እኛ ይመጣሉ፣ ያለንን ሊያዩ ይመጣሉ፣ ሊወስዱም ይፈልጋሉ። እኛ ደግሞ የሌሎችን እንፈልጋለን፣ የሌላቸውን። የላቸውማ፣ እነርሱ እኮ የላቸውም፣ አንዳች እኮ የላቸውም። ከምግባሩም ከስርዓቱም ከሃይማኖቱም ከታሪኩም አንዳች እንኳን የላቸውም። ሁሉ ነገር የኛ ነው። ቤተ ክርስቲያናችን የትኛውም ክፍል ላይ የትኛውም ዓለም ላይ የሌለ መንፈሳዊ ሰማያዊ ሀብት አላት ወገኖቼ። ስለዚህ የራሳችንን ልናውቅ ይገባል። ለማወቅ ደግሞ አዎ ራስን መግዛት ተገቢ ነው። ራስን መግዛት፣ ራስን መጠበቅ ተገቢ ነው። ከእንደዚህ አይነት ክፉ ሰዎች ሐሳብና አስተሳሰብ ፍልስፍና ተጠብቀን ስርዓታችንን ሃይማኖታችንን ጠብቀን መስክረን በጊዜውም አለጊዜውም ጸንተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን ቅዱስ አምላካችን እግዚአብሔር ይርዳን። የእናታችን የእመቤታችን የድንግል ማርያም አማላጅነት የቅዱሳን አባቶቻችን አማላጅነት ተራዳይነት ከኛ ጋር ለዘላለሙ ጸንቶ ይኖር ይጠብቀን። በዚህ በምድር ላይ እንዲህ እንደሚያነጋግረን እንደሚሰበስበን ሁልጊዜም እንደሚያገናኘን እግዚአብሔር አምላካችን ባዘጋጀልን መንግስቱ ይሰብስበን፣ ወራሾች ያድርገን። አሜን። ቃሉን ለመገበን ለሉል እግዚአብሔር ክብርና ምስጋና ይሁን። ላስተማሩንም ለዲያቆን ወርቅነህ ዳኛው ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቀልን። ይህ በማድመጥ ላይ ያላችሁት በ712-432-1085 አክሰስ ኮድ 48-65-33 ፓውንድ ላይ እና በድረ ገጽ www.tawahedomedia.org ላይ የሚተላለፈው የማህበረ ቅዱሳን ዝግጅት ነው። አስተያየት ወይም ጥያቄ ካላችሁ በ202-596-9888 ደውሉልን። ተከታዩን የአየር ሰዓት የሚይዘው የክርስቲያን ሕይወት አምዳችን ይሆናል። በዓላትን በተመለከተ የያዘውን ዝግጅት እንሆ አብረን እንከታተል። እኔ ክርስቶስን እንደምመስለው እኔን ምሰሉ። የሐዋርያው የቅዱስ ጳውሎስ መልእክት የመጀመሪያይቱ ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 1። ክርስቲያናዊ ሕይወት። ጤና ይስጥልኝ ውድ ምዕመናን፣ ለዚህ ሰዓት ያደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን። በተከታታይ ሳምንታት ስናስደምጣቸው የነበረውን በዓላት የተሰኘ ዝግጅት ቀጣይ ክፍል ይዘን ተገኝተናል። ትከታተሉን ዘንድ በአምላካችን በእግዚአብሔር ስም እንጠይቃለን። በርካታ የተሳሳቱና አከራካሪ የሆኑ ነጥቦች ሲነሱ እንሰማለን። ለዛሬ ከእነዚህ ነጥቦች መሀል ዋና ናቸው ያልናቸው ላይ እንወያያለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን
የሚዲያው እና ክፍል ኃላፊ የሆኑት ዲያቆን ብርሃኑ አድማስን በእነዚህ ነጥቦች ላይ መልስ እንዲሰጡን ወንድማችን አነጋግሯቸዋል። ባላት የድህነት ምንጮች ናቸው፣ ሀገርን ያደህያሉ የሚል አስተሳሰብ አለ። ያ አስተሳሰብ እውነት ነው? በዓላት ማክበር የድህነት ምንጭ ሊሆን አይችልም። አይደለም እንዴው በዓላት የብልጽግና መሳሪያዎች ናቸው። ብልጽግና የምንለው ትልቅ የሀብት ክምችት ብቻ ሊሆን አይችልም። የሀብት አጠቃቀም ጭምር ነው ብልጽግና ማለት ነው። የሀብት አጠቃቀም ከሆነ በዓላት በጥንቱ ዘመን አንዱ ስራቸው የሀብት ማከፋፈያ መንገዶች፣ ባለጸጎች ለድሆች ደግሞ በውድ በፈቃድ በደስታ አምሯቸውን በሚያረካ መንገድ ማለት ነው። ይሄ ብቻ አይደለም ደግሞ ያን በማድረጋቸው እነሱ የሚያገኙት ደስታ እርካታ ስለል ብቻ አይደለም የሚያደርጉት፣ ይሄን በማድረጋቸው ደግሞ ከእግዚአብሔር የሚያገኙት ጥቅም አለ። ስለዚህ አንድን ሰው በነፍሱም በስጋውም ባለጸጋ ያደርጉታል። ምክንያቱም የማከማቸት የመጨረሻ ዓላማው መጠቀም ነው። ሀብትን አንድ ሰው ሰርቶ ወጥቶ ወርዶ ከበረ አገኘ ስንለው ሀገርንም በለው ግለሰቦችንም በለው ቤተሰቦችንም በለው ሌሎችንም ቢሆን በለው እስካልተጠቀመበት ድረስ ትክክል አይደለም። አሁን ይሄ የተፈጥሮ ሳይንስ ባለሙያዎች እንደሚናገሩት ማለት ነው፣ በአንድ ተፈጥሮ የተፈጥሮ ሀብትን ስትጠብቅ ማትጠቀምበት ከሆነ ይሄ አምልኮ ሆኗል ማለት ነው። ስህተት ነው። ኮንዘርቬሽን የሚባለው ለዛ ነው። እነሱ እንግሊዘኛው ቃላትን ሲያብራሩልን ኮንዘርቬሽን መጠበቅ ብቻ አይደለም መጠቀምም ጭምር አለው። መጠቀሙ ግን መጠበቅን ሳያጠፋ ሳያሳጣ ነው። በዓል እንደዚህ ነው የሚያስተምረው። ሀብት ማግኘት ብቻው ትክክል አይደለም፣ ሀብትን መጠቀም ካልቻልክ ማለት ነው። እና ብልጽግና ማግኘትን ብቻ አይደለም የሚያመለክተው አጠቃቀምን ጭምር ይመለከታል። በዓል አንዱ የአጠቃቀም አስተምሮ መነሻ ነው። አሁን ለምሳሌ በምዕራባውያን ዘንድ ሶሻል ሴኩሪቲ አለ። ሶሻል ሴኩሪቲን አሁን ይህንን ኃላፊነት መንግስታት ወስደውታል። አስፈላጊ ነው ሊተው አይችልም። ምክንያቱም በምንም አይነት ተአምር የፈለገ አይነት ባለጸጋ ሀገራት ውስጥ እጅግ ቁጥራቸው የሚያታክት ድሆችም አሉ። እነዚህን መንግስታት ከሌላው ሰው በግብር ስም በተለያየ መንገድ ይሰበስቡና ለእነዚያ ድሆችና የፈለገውን እርዳታ አድርገውላቸው በራሳቸው መኖር የማይችሉትን ሰዎች ደግሞ ተፈጥሯዊ ነው። ሰነፍ መኖሩ ኢትዮጵያዊ በመሆኑ የሚገኝ አሜሪካዊ በመሆኑ የሚቀር አይደለም፣ ወይም አውሮፓዊ በመሆኑ የትኛውም ዓለም ላይ ያለ ስለሆነ ስንፍናን ብቻ ላይሆን ይችላል። ደግሞ በሽታ አለ፣ ብዙ ነገሮች አሉ። ለእነዚያ የሀብት ክፍፍል ስለሚያስፈልግ እነዚያ የሰለጠኑ ሀገራት በዚያ በሶሻል ሴኩሪቲ ነምበር ወይም ደግሞ የማህበራዊ ዋስትና ቁጥር መሰረት በየወሩም ሊሆን ይችላል በተለያየ መንገድ ያከፋፍሏቸው። በዓላት ይሄ ሀሳብ የተገኘባቸው ምንጮች ናቸው፣ ማህበራዊ ዋስትና ምንጮች ናቸው። የሀብት ክፍፍል ማድረጊያ ልክ እንደዚያ በህገ መንግስት ሊሆን በህግ በምን በምን የተደነገገ ላይሆን በህገ እግዚአብሔር የተደነገገ ይሄም ማህበራዊ ዋስትና ነው። አንዱ በዓላት እና የድህነት ምንጮች አይደሉ። አሁን ይህን የምለው መንፈሳዊ ይዘታቸውን ትተን እንደ አንድ ዜጋ እንደ አንድ እንደ ዘመኑ ሰው ብናስበው እንኳን በዓላት የደስታ ምንጮች፣ ሀብትን የማከፋፈያ መንገዶች፣ የማህበራዊ ዋስትና መነሻዎች እንጂ የድህነት ምንጮች አይደሉም፣ ሊሆኑም አይችሉም። በበዓላት ቀን ስራ ቢሰራ ሀገሪቷ ትበለጽግ ነበር። በብዛት በተከበሩ ቁጥር የየቀኑ ምርታማነት ይቀንሳል፣ ምጣኔ ሀብታዊ እድገትም ይገታል። እንዲህ አይነት አስተሳሰብስ ምን ያህል እውነት ነው? እንግዲህ ይህም በሁለት መንገድ እናየው። አንደኛ የምናየው በአብዛኛው ይህን የሚናገሩ ስለ አንድ ሀገር እድገት፣ ስለ ኢኮኖሚ ወይም ስለ ምጣኔ ሀብት ብልጽግና ሙያዊ በሆነ መንገድ የሚያስቡ ሰዎች አይመስሉኝም። እንዲሁ ዝም ብለው ያብዬን ወደምዬ እንደሚባለው የአንዱ ንከክ ወደ ሌላው ለከክ የሚያደርጉ ሰዎች ናቸው። ለምንድን ነው እንደዚህ የምለው? መጀመሪያ ሌሎቹ አሁን በአንድ ጥናት ውስጥ ቫሪያብልስ አሉ የምንላቸው ተለዋዋጭ ጉዳዮች አሉ። ለአንድ እድገት ለአንድ ሀገር ምጣኔ ሀብታዊ እድገት መሰረታዊ የሆኑ ጉዳዮች አሉ። አሁን እነዚህ ቫሪያብልስ የምንላቸው አስተዳደር ለምሳሌ አንዱ ነው፣ ትምህርት ሌላው ነው፣
إيال منزر الزراج ما أعرف نقرأ جالو النادي هولو بتك كل يمي فلق بالدرجة لا يدرسو برقت ببعالات بيجا ديتان كهونا إجزيابيرم أكبر وعيلا نمنبر مكوان ليلاسو لك كراكر ونتلم الناقر بليلوش مكنيات يهونو هولو عمتتو بعالات لا يجي موتال بزي ببلوي كدا عند تاريخ اللي هي إسكيب غوت يميلو تفرنجوشو يملك أكفيير بأريد بعمت عند جزيرة الناس مسويتي سوال بزيالات فلت يفيجل أوراد أبوتو تشكر ونا بعند ولاي هزبو هلو هاتياتون بفيجلو لاي يجينا لجوني يجينا هاتياتون يستلالفان يهزبو هلو هاتيات تشكمو فيجلو ودم دربدا يلقا قال سو تشي دنا لمالت لكن دزاهم سو هلو عمتتو بألاتن النبي الكريستيان لجوني يجينا باتشوان يسون دنكورنا يرسون دكام يرسون على مسرات يسون أسفل لاجو مرمر على مدرج يسون بجزية وجزية على مسرات ያይን እንዲለ መሰረታዊ ስህተቱ አንዱ ይሄ ነው። ይሄ ደግሞ ለሀገር እድገት ራሱ ይሄ ሐሳብ እንቅፋት ነው። ለምንድን ነው እንቅፋት የሚሆነው? ለእድገት ትክክለኛው ችግር እስካላወቅ ድረስ ትክክለኛው መፍትሄ አሰጡ። እና ችግሩ እንዳይታወቅ መፍትሄም እንዳይገኝለት ከመያደርጉ ጽኑ ያስተሳሰብ መጋረጃዎች ውስጥ አንዱ ይሄ ማመካኘት በሌላው ማለት ነው። ከዚህ መላቀቅ ያስፈልጋል። በሁለተኛው መንገድ ነው ያልኩት ደግሞ ለምንድነው ሙያዊ በሆነ መንገድ ሲታይ መጣን ያህታዊ ጉዳት የሚያመጡ የሀገርን እድገት የሚወስኑ አይደሉም። እንደውም ገበሬው የሚሰራው በማጣት የሚያባዛቸው ጊዜያት ለምሳሌ እኔ አንድ ጥናት ባንድ ወቅት አንብቤያለሁ። የገበሬው ጊዜ የሚባክነው በምንድነው የሚለው ኢትዮጵያ ውስጥ የተጠና ጥናት ነው። የመንገድ ትራንስፖርት ባለስልጣን ያጠናው ጥናት ነው። ገበሬው በአመት ውስጥ 60% ጊዜውን የሚያባክነው በእግሩ ረጅም ጉዞ በመጓዝ መንገድ ማለት ነው። ኢትዮጵያ ውስጥ ተመልከ አሁን ይሄን ነው ያለው የደህነቱ ምክንያት እንዳይታወቅ ያደርጉታል። ምን ነው ለዚህ ነው አንድ ሀገር መንገድ እየሰራች መገናኛ መንገዱን እያሳጠረች ሰው ባህያጭኖ በቅሎጭኖ ረጅም ጊዜ ከመጓዝ ተገበያይቶ ለመምጣት ይሄን ከመድረግ በለገበያ የሚያወጣው ጊዜ ለማምረት ከሚያወጣው ጊዜ ይበልጣል ማለት ነው። ይሄን ማስተካከል ያንዴ ተማረሰው ስራ ነው። እና የተማሩ ምሁራኖቻችን ይሄን ሳያሳዩ ይሄንም ችግር ለመፍታት አስተዋጽኦ ሳያደርጉ በቴክኖሎጂም ሳናግዘው ይሄ ሁሉ ሳናደርግ በጣም ገብሬውም ብቻ በአልብ ቤተክርስቲያን ፍያስከበረች ለድህነት አበቃች ብሎ መንቀፍ እጅግ እጅግ የተሳሳተና መሰረት የለቀቀ ሐሳብ ነው። ምሁራዊም አይደለም በመሰረቱ ጥናትን መሰረት ያላደረገ ሐሳብ ምሁራዊም አይደለም ሊቀበልም አይገባም። ግን ፕሮፖጋንዳ ልንለው እንችላለን። እንደ ኢትዮጵያ ባህላችን የማያከብሩ ሀገራት የተሻለ ብልጽግና አላቸው ብለው የሚከራከሩ ሰዎች አሉ። ይህን ነገር እንዴት ያዩታል? አሁን ምዕራብ ዓለም እየተጨነቀና እየተቸገረ ያለው ምንድነው? አንድ ነገር መንፈሳዊነቱን ሲያጣ ሁልጊዜ ጎጂ ነው። መንፈሳዊነቱ ማለት ለምሳሌ በእኛ ሀገር ኦርቶዶክሳዊ መሆን፣ በአረብ ሀገር እስላማዊ መሆን ማለት ብቻ አይደለም። እንዲህም ሳይሆን መንፈሳዊ ይዘት አለው። ቁሳዊ ብቻ ከሆነ በጣም ጎጂ ነው። ቁሳዊ ከሆነ በዛ መሰረት ብቻ አድጎ መጠቀም እንደማይቻልኩ አሁን የመራቡ ዓለም አሳይቷል። አይ እርካታ ነው ያመጣሚያ እንደውም ጭንቀትን ይጨምራል። የማደግ የመጨረሻ ውጤቱ ሰው እንደስተኛ አድርጎ ለምንኖር ከሆነን ምን ይረባለው? አይ ምክንያቱም ቆሳዊነቱ እየጨመሩ መንፈሳዊነቱን እያጡ ባይደቁጥር አንድ ማህበረሰብ ጭንቀት ውስጥ እየገባ መድኃኒት እያጣ ይሄዳል። እነዚህ ቆሳውያን የሆኑና በ ከዚህ ከስነ ፍጥረት ከእጽዋት የተቀመሙ መድኃኒት ሁሉ አያድኑትም እንዲያለን ሰው የበለጠ እንደውም ጨምሩበታልና አሁን ለምንድነው የቢቢሲ ቴሌቪዥን የካልቸር ዲፓርትመንት በልፉት ሁለት ሶስት አመታት ኢትዮጵያ ውስጥ መጥቶ ዓለም ትልቁ ቀውስ እየገባቸው ያለችው እነዚህ በዓላቶቿን ይሄ ፊስት ያለባቸው ደስታ የሚሰጡት ማጥዋቷ ነውና የክርስትናው ዓለም ደግሞ ይሄ ሙሉ በሙሉ አጥቷል። ስለዚህ ክርስቲያና በዓላትን ያልጸፋባት ሀገር አንዷ ኢትዮጵያ ናት ብሎ ሲቀርጽ አስተውሳለሁ። ክርስቲያን ሪቹዋልስ ቀርጾ እንኳን አስቀርቶ ለመመለስ ማለት እየተወገዙ እየተነቀፉ ጠፍተዋል። አሁን ደግሞ እየተፈለጉ እነሱን ለመመለስ ሪቫይቭ ለማድረግ ከፍተኛ ድካም ይጠይቃል። እኛ አላጣ ነው ምን አስተካክለው ነገር ሊኖርን ይችላል። ያን ማስተካከል ተገቢ ነው። ደግሞ ማጥፋት የማይገባናል። ምክንያቱም ሌሎቹ አጥፍተውት እየተቆጩበት እንደሆነ ይያየን የሰማን ምርምር እንዴት እንመልሰው እየተባለ ምክንያቱም ያ የበለጸገ ኢኮኖሚ ደስታን በእነሱ ውስጥ መፍጠር አልቻለም። አሁን እኔ ስካንዲኔቪያን ከአውሮፓ ይጃ ይቻሉ በኑሮ ደረጃ ከፍተኛ ደረጃ ናቸው። ግን በጭንቀት ከፍተኛው እነሱ ውስጥ ነው ያለው። ለዛ ነው አርብ ማታ ጀምሮ በመስከር የሚሆኑትን ባለማወቅ ራሳቸውን ጥለው የሚያድሩት ያን ደስታ ፍለጋ ነው።
يفلقوت على أغنيوتم يفلقوت على أغنيوتم لا أغنيوتم على شالو منت لما ناقرنا ياندستان يا بجاتشن نال بقالاتن كزيقا ما قنانيا ستاتنو كدهنتك عندهم تلك تينا ما يهونا يامرو استساسلننا قوساوي سايهم منفساوي يهونا برسقنا بمامتات يرادارلو عندسو ياتقال له ياتقال يميلون لا يسبه ويكلال سكالام من الرس بأمنته مالت كما صدقات هيا قنانيو منفساوي دستان بمسكنيتنا عندما هبرس تينا ما قنينيتن دينو رب ما ترك كفتن يستوازوا علاج ودات ما جوشتاتشن لزاري النون بزياب كتانال بميكاتلو سيكت جوشتاتشن ليلو جد إيهاي جوشلاي يدياقون برانو عدماسن ملسو جيزن انكاربالن لوليك زابير سلام يكو ين ይህ የማህበረ ቅዱሳን ዝግጅት ነው እያደመጣችሁ ያላችሁት በዝግጅቱ ዙሪያ አስተያየትም ሆነ ጥያቄ ካላችሁ በ202 596 9888 ደውሉልን 202 596 9888 አሁን በቀጥታ ወደ ህፃናት አምድ እናልፋለን ወላጆች ህፃናት ዝግጅቱን እንዲከታተሉ አድርጉ ዝግጅቱን እንሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እንደምናላችሁ ጻናት በቸርነቱ አመታተን ያቀዳጀ ከአመት ወደ አመት የሚያሸጋግረን ቸሩ አምላካችን እግዚአብሔር የተመሰገነ ይሁን እንኳን አደረሰሽ ሊያ እንኳን አብሮ አደረሰን መግደስ የዘመን መለወጫ በዓልን ማለትም እንቁጣጣሽን ከዚህ በፊት እንዴት ነበር መታከብሩ ከዚህ በፊት የዘመን መለወጫ በዓልን ማከብረው ወደ ቤተ ክርስቲያን በመሄድ ቅዳሴ ከቤተሰቦች ጋር አንድ ላይ በማስቀደስና በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስርዓት መሰረት የዘመን አቆጣጠር ትንተና ማለትም በአመት ውስጥ የሚገኙ አጽዋማት እንዲሁም በዓላት መቼ መቼ እንደሚውሉ የሚገለጽበት ትንተና አለ እሱን አንድ ላይ ሆነን ከሰማን በኋላ ለምሳሌ በአሁኑ አመት ሉቃስ ተሻረ ዮሐንስ ተሾመ ተብሎ ዘመኑ እንደገባ ሲታወጅ አመስግነን አምላካችንን ወደ ቤታችን በመመለስ ከቤተሰቦች ጋር ደማቅ በሆነ ሁኔታ ነው ባሉን እናከብረው። አንቺስ እንዴት ነው ባልን መታከብሩ መቅደስ? እኔ ባልን ማከብረው ካንቺ በተመሳሳይ ነው። ያው ከዛ ውጪ ደግሞ ሰንበት ትምህርት ቤት ውስጥ ልዩ ዝግጅት ካለ ባልን የተመለከተ እዛ በመሄድ አሳልፋለሁ። ልጆችስ ባልን የሚያከብሩት እንዴት ነው? ልጆች ይህ በየሳምንቱ የሚቀርብላችሁ የህፃናት ዝግጅታችን ነው። ዛሬም እንደተለመደው ልዩ ልዩ ዝግጅቶችን ይዘንላችሁ ቀርበናል። እንደ ሁልጊዜው ግን ዝግጅቶቻችንን ማቅረብን መንጀምረው በጋራ ጸሎት ከጸለይን በኋላ ነው። ስለዚህ ሁላችንም ልጆች ባለንበት በመቆም ጸሎት ለማድረግ እንዘጋጃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግሥትህ ትምጣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር በለን አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። መቤታችን ቅድስት ድንግል ማርያም በመላኩ በቅዱስ ገብርኤል ሰላምታ ሰላም እንሻለው በአሳብሽ ድንግል ነሽ በስጋሽ ድንግል ነሽ በአሸናፊ እግዚአብሔር እናቶች ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ይሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይገባል ዛሬም ዘወትርም መቼም ዘለዓለሙ አሜን።
በመጀመሪያው ዝግጅታችን በኢትዮጵያ ያለውን የዘመን መለወጫ አከባበር ከታሪክ ጋር በማድረግ አንድ ላይ እናነጋግራለን። እንደሚታወቀው የሀገራችን የኢትዮጵያ አዲስ አመት የሚጀምረው በመስከረም 1 ቀን ነው። ያሁኑ አመት 2004 ደግሞ ከአራቱ ወንጌላውያን አንዱ በሆነው በዮሐንስ ስም ዘመነ ዮሐንስ ተብሎ ይጠራል። የዘመን መለወጫ ወይም የአዲስ አመት ጊዜ በክረምት ብዙ የነበረው ዝናብ የሚቀንስበት፣ አበቦች የሚያብቡበት፣ ምድር በለመላኒ የምታጌጥበት እጅግ ደስ የሚያሰኝ ጊዜ ነው። የዘመን መለወጫ በዓል ሌላም ስያሜ አለው፣ እንቁጣጣሽ ይባላል። ልጆች እንቁጣጣሽ ማለት ምን ማለት እንደሆነ ታውቃላችሁ? በጥበቡ ብዛት በዓለም ሁሉ የታወቀው የንጉስ ዳዊት ልጅ የሆነውን የንጉስ ሰለሞንን ክብርና ጥበብ ለማየት ንግስተ ሳባ ከሀገሯ ከኢትዮጵያ ተነስታ ወደ እስራኤል ሀገር ሄደች። በዚያም የንጉስ ሰለሞንን ድንቅ ጥበብ ያየሰነበተች ወደ ሀገሯም ልትመለስ በምትነሳበት ጊዜ ንጉሱ ሰለሞን እንቁ ለጣትሽ ይሆነሽ ብሎ የእንቁ ቀለበት በስጦታነት አበረከተላት። ከጊዜ በኋላ እንቁ ለጣትሽ የሚለው ቃል ወደ እንቁጣጣሽ እንደተቀየረ ይነገራል። ልጆች በእንቁጣጣሽ ቀን ህፃናት ሴቶች በየቤቱ እየዞሩ ለእንቁጣጣሽ የሚባለውን አበባ ይሆሽ እየጨፈሩ በየቤቱ ያሉትን ነዋሪዎች እንኳን አደረሳችሁ ይላሉ። የቤቱ ነዋሪዎችም እንኳን አብሮ አደረሰን በማለት ለበዓሉ ከተዘጋጀው ድፎ ዳቦ በመስጠት ህፃናቱን መርቀው ይሸኛቸዋል። እኛም በታዕካ ነገስት በአታ ለማርያም ገዳም መሰረተ ሃይማኖት ሰንበት ትምህርት ቤት ተገኝተን የዘመን መለወጫን ወይም የእንቁጣጣሽን በዓል በቤተ ክርስቲያን የሚያከብሩ ህፃናትን አግኝተን የዘመሩልንን አበባ ይዘን እናቀርብላችኋለን። ሆ ብለን መጣን ሆ ብለን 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 እግዚአብሔርን ብለን ሆ ብለን መጣን ሆ ብለን እንግላለች ብለን ሆ ብለን መጣን ሆ ብለን አበባየሆች አበባየሆች አበባ እናታችን ቀደስ የምንልሽ ቀደስ ለንስሐ ሞት ቀደስ አደራ አብቂነ ቀደስ የተዋህዶ ልጆች ቀደስ ጽኑ በጸሎት ቀደስ አጉል ሃይማኖት ቀደስ ነጥቆ እንዳይወስደን ቀደስ መጽናት አለብን ቀደስ በሃይማኖት ቀደስ ጸንተን ከቆየን ቀደስ በሃይማኖት ቀደስ ገነት ከፍተና ቀደስ ለሁላችን ቀደስ ተዋህዶ የእምነት ሙዳዬ ለልበይ ተዋህዶ የእምነት ሙዳዬ ለልበይ ድንግል ማርያም ያምላክን እናትና ክብራት ድንግል ማርያም ያምላክን እናትና ክብራት ጌቶች ጌታ ቅድስ ሳያል መከታ ቅድስ ለእኛ ለሰዎች ቅድስ የእኛ አለኝታ ቅድስ ችግር ቢመጣ ቅድስ አትጨነቁ ቅድስ የልቅ ተስፋ ቅድስ እሱን ጠብቁ ቅድስ ተዋህዶ የእምነት ሙዳዬ እልል በይ ተዋህዶ የእምነት ሙዳዬ እልል በይ ድንግል ማርያም ያምላክን እናትና ክብራት ድንግል ማርያም ያምላክን እናትና ክብራት ሁላችን እናት ቅድስት ድንግል ማርያም ናት ቅድስት ለእኛ ለሰዎች ቅድስት አማላጃችን ናት ቅድስት ጻድቃን ሰማዕታት ቅድስት ሁሉም በአንድነት ቅድስት ያማልዳሉ ቅድስት ለሰው ልጆች ድነት ቅድስት ተዋህዶ የእምነት ሙዳዬ እልል በይ ድንግል ማርያም ያምላክን እናትና ክብራት ድንግል ማርያም ያምላክን እናትና ክብራት ከብረው ይቆዩን ከብረው በንሳ ውሃ ታጥበው ስጋ ወደሙን በልተው ምእመናን ሰብከው ከብረው ይቆዩን ከብረው ይቆዩን ከብራችን በንሳ ل
ልጆች ቀደም ሲል ዝማሪውን ያቀርቡልን ህፃናት የአዲስ አመትን በዓል የሚያከብሩት በቤተክርስቲያን ነው። ታዲያኛም ለዚህ አመት ያደረሰንን አምላካችን ልዑል እግዚአብሔርን በቤቱ ተገኝተን ልናመሰግነው ይገባል። እሺ ልጆች አዲስ አመት የተባረከ መልካም ስራዎችን እንደምንሰራበት እንዲሁም የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። አሜን። መልካም አዲስ አመት ይሁንላችሁ ልጆች። ልጆች እስቲ አንድ ጥያቄ ልጠይቃችሁ። እናቱ ኤልሳቤጥ አባቱ ደግሞ ዘካርያስ ይባላሉ። ገና በእናቱ ማህፀን ሳለ ለእመቤታችንና ለጌታችን መድኃኒታችን ኢየሱስ ክርስቶስ ሰግዷል። ከዚህም ውጪ ደግሞ ይሄ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን አጥምቋል። ይሄ ሰው ማን ነው? ታውቁታላችሁ? መልሱን ገመታችሁ? መጥምቀ መለኮት ቅዱስ ዮሐንስ ካላችሁ በትክክል መለሳችሁታል። ቅዱስ ዮሐንስን ታውቁታላችሁ ልጆች? ለምንስ መጥምቀ መለኮት እንደተባለ ታውቃላችሁ? አሁን እኔ ቅዱስ ዮሐንስ ማን እንደሆነ ነግራችኋለሁ። በደንብ ተከታተሉኝ እሺ? ዮሐንስ ማለት ደስታ ማለት ነው። እናቱ ኤልሳቤጥ አባቱ ደግሞ ዘካርያስ ይባላሉ። ካህኑ ዘካርያስና ኤልሳቤጥ ልጅ ስላልነበራቸው በጣም ያዝኑ ነበር። በኋላም መልአኩ ቅዱስ ገብርኤል ልጅ እንደሚወልዱ አብስሯቸው ስሙን ዮሐንስ ብለውታል። ቅዱስ ዮሐንስ 2 ዓመት ሲሆነው በዛ ዘመን የነበረው ንጉስ ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግደል ብሎ 2 ዓመትና ከ2 ዓመት በታች የሆኑ ህፃናትን ማስገደል ጀመረ። በዚህ ጊዜ እናቱ ኤልሳቤጥ ዊፋት ወደሚባል በረሃ ይዛው ሸሸች። ቅዱስ ዮሐንስም በበረሃ ውስጥ አደገ። እናቱ ካረፈች በኋላም በበረሃ ውስጥ የበረሃ ማርና አንበጣ እየተመገበ ኖሯል። የሚለብሰውም የገመል ጸጉር ነበር። ቅዱስ ዮሐንስ በበረሃ የኖረ 30 ዓመት ሲሞላው መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ማስተማር ጀመረ። ቅዱስ ዮሐንስ መጥምቀ መለኮት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስን ስላጠመቀ ነው። ጌታችንንም ሲያጠምቅ የስላሴ አንድነትና ሶስትነት ተገልጾለታል። ከዛም በኋላ በዘመኑ የነበረው ንጉስ ሄሮድስ የወንድሙን የፊሊጶስን ሚስት ሄሮዲያዳን አግብቶ ስለነበር ቅዱስ ዮሐንስ ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም ብሎ ይገስጸው ነበር። ንጉሱም ተቆጥቶ ቅዱስ ዮሐንስን በእስር ቤት አስቀመጠው። ሄሮድስ የተወለደበትን ቀን በሚያከብርበት ቀን ብዙ እንግዶችን ጋብዞ ይበሉና ይጠጡ ነበር። በዚህ ጊዜ የሄሮዲያዳ ልጅ ወደ አዳራሹ ገብታ ዘፈነች። ሄሮድስም ደስ ብሎት የምትፈልጊውን ነገር ጠይቂኝ እሰጥሻለሁ አላት። እርሷም እናቷ ጋር ሄዳ ምን ልጠይቀው ብላ ጠየቀቻት። እናቷም የመጥምቁ ዮሐንስን ራስ ስጠኝ በይው አለቻት። ልጅቷም እናቷ እንደነገረቻት የመጥምቁ ዮሐንስን ራስ ስጠኝ ብላ ጠየቀችው። ንጉሱ የጠየቀችውን ነገር ቢያሳዝነውም አንድ ቃል ስለገባላት እሺ አላት። ሰዎችንም ልኮ ቅዱስ ዮሐንስ በእስር ቤት እንዳለ አንገቱን ቆርጠው ራሱን አምጥተው ለዚያች ልጅ ሰጧት። እርሷም ወስዳ ለእናቷ ሰጠች። የቅዱስ ዮሐንስ ራስ ከሄሮዲያዳ እጅ ላይ ወደ አየር በራ። ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች ተናገረች። ልጆች ቅዱስ ዮሐንስ አንገቱን በሰይፍ ተቆርጦ ያረፈው መስከረም 2 ቀን ነው። እኛም መስከረም 2 ቀን የቅዱስ ዮሐንስን በዓለ እረፍት ወይም የእረፍት በዓል እናከብራለን። የቅዱስ ዮሐንስን ታሪክ ተረዳችሁ አይደል? ጥሩ። የሰማችሁትን ታሪክ ላልሰሙ ጓደኞቻችሁና ቤተሰቦቻችሁ ንገሩ እሺ? የመጥምቀ መለኮት ቅዱስ ዮሐንስ በረከት ከኛ ጋር ይሁን። አሜን። ልጆች የዛሬው ዝግጅታችንን በዚህ አጠናቀናል። ከዝግጅቶቻችን ብዙ ቁም ነገሮችና ትምህርቶችን እንደወሰዳችሁ እምነታችን ነው። በሚቀጥለው ሳምንት ሌሎች ዝግጅቶችን አዘጋጅተን ጠብቃችኋለን። እስካሁን አብሮን የነበረው የመከረንና ያስተማረን አምላካችን ልዑል እግዚአብሔር የከበረና የተመሰገነ ይሁን። ዝግጅታችን አላበቃም፣ ይቀጥላል። በተከታዩ ሰዓታችን ደግሞ የትንሳኤ ግዛምዳችንን እናቀርብላችኋለን። ተከታተሉ። ኢትዮጵያ ሀገሮም ለሊቃውንት ስነ ባህቤኪ ተወልደ ትንሳኤ ግዕዝ
بزيه راديو محاجر لهاجراتشن إثيوبيا بلوم لمن لو علم بس نزوف بزيما بكني بفلسفة النانا بكينينز عرقت كفتن ناس تواصل سلاع درقو لسانا أبو قز يمن ما ربت مرحاقبر نو تنسايقز دم سنبت أشوار ما توشاشن بزاري وتنساي جز مرها جبراشن جس بميل رأس لكهر ويان بلاي مكونن بعلف وسامنت جمرة ولني نبرة ونتمرت كتاعون كفل يزهن كربانال بعلف وسامنت مرتاشن عرست جس ويم يجس سالك وتشن عتنال نزهي ميجس سالك وتش كتراش توسامنت سيهون نرسم كتلا قدسة تنولة باركة ماهركة ديغنة كهلة تومرة مهونا اتشون انديهم ليلوش قسوش بمولو كأن نزيح كالك وشاكشو يما يوتو مالتم بأن نرسوسر يمي مدبو مهونا اتشون برواتا اتشو عالك وشاكشون يمي مسلو مهونا اتشون انا سراويت يميل سيامين دالا اتشو ايتنال زاري دقمو اناك اقس بميل نوسر اس لكا هرويان بلاي مكونن تمرتون يا قربوا لنا عبرنا النكتات حاجة وملا لك أنت سنبها بيكي قس أنا قطع قس يمي بارو يا إرباطا أكا هيدوش ألوت أنا قس بزو قطر نو نتالا قطرو أنكاس نو أنكاس مالت دجاف مغبيا مالت نو مرهو مالت مكفشا قلف اندال نو هلو أنكس مالس دقمو دج دجاف مغبيان دمالس نو أن دقس سن عربا بأرباطا يمن ناقنيا چو أنكس أقس ويم أناكس أقس يبالالو قس سمنت أناكس يالو سيهون النرسوم عبايتنا نوسان أناكس تولو بهولات يكفلالو عبايت أناكس يميبالوت كداماي أنكس كالاي أنكسنا تئزاز أنكس ناچو عبيت عناكس امي بالوت كداما يانكس كالا ايانكس انا تئزاز انكس ناچو كداما يانكس مالت ياهون جزيه انا حالافينم يغل سلنال اسو منگري قدسة بميرو كس مساليوچن مايت انشلالن قدسة كداما يانكس نو اندگنا دگمو غبير گس نو وقتو قدسة سنبتاتا يمي لارفتن اگر مايت انشلالن وقتو يمي لو انگري እግዚአብሔር አምላክ ነው ወእቱ ቀደሰ ሰንበታተ እሱ ሰንበታትን አከበረ ቀደሰ አከበረም ይሆናል አከበረ እነዚህ ሰንበታት ያው ቀዳሚት ሰንበትንና ሰንበተ ክርስቲያንን ማለት ነው ይህ ቀዳማ ያንቀጻውን በአረፍተ ነገር ውስጥ ስናስገባው ወእቱ ቀደሰ ሰንበታተ ወይም እግዚአብሔር አምላክ ቀደሰ ሰንበታተ ሰንበታትን ባረከ አከበረ ሰንበታትን አከበረ አሁን አከበረ ማለት ያው ድርጊቱ ሐላፊ እንደሆነ እናቃለን ቀዳሚትን ያከበረበት ስድስቱን ቀናት ከእሁድ እስከ አርብ ድረስ 22ቱን ፍጥረት ሲፈጥር ሰንበቷ ቀዳሚትን ነው እንግዲህ ያከበረ ለሰው ልጅ ረፍተ ስጋም ረፍተ ነፍስም እንድትሆን አከበረ የሚለው ያን ነው እንግዲህ ከዛሬ 7000 ዓመት በፊት ማለት ነው ቀደሳውን እንደ ሐላፊ ያገልግሏል ማለት ነው ይእዚየ ቀደሰ ቀሲስ ቅዳሴ ብንልም ዛሬ ቄሱ ቅዳሴ ቀደሰ ብንላሁን ቀደሰ አልተለወጠም ያሁንነቱን ይነግረናል ማለት ነው አረፍተ ነገሩ ያሁን ነው ማለት ነው ወእቱ ቀደሰ ሰንበታተ ግን ሐላፊነትን ነው የሚነግረን ማለት ነውና በዚህ ላይ እንግዲህ ቀዳማ ያንቀጽ በአረፍተ ነገሩ ስናስገባው ይሄን አይነት ያረፍተ ነገር ቅጽ ይዞ እናገኛለን ማለት ነው የቅርብና የሩቅ ሐላፊን ይይዛል ማለት ነው እንግዲህ የግዕዝ ግስ አንድ ባህሪው ምንድነው አንዱ ግስ ቀዳማ ያንቀጽ ሐላፊንም ያሁን ጊዜንም ይነግረናል ማለት ነው ቀዳማ ያንቀጽ ማለት ቀደሰ አመሰገነ ቀተለ ገደለ ሲያማ ሾመ ባረከ መረቀ ይሄን የመሰለው ሁሉ የመጀመሪያው ግስ ቀዳማ ያንቀጽ ይባላል ወደ ሁለተኛው ወደ ካላአይ አንቀጽ ትንቢትም ይባላል ወደ ካላአይ አንቀጽ ስንሄድ ትንቢት ነው ወእቱ ይቀድስ ወእቱ ይባረክ ህዝባ ወእቱ ይቀድስ ሰንበታተ
መሐረ በሚል እንየው መሐረ በሚልስ እንየውና ካለ አያን ቀጹ መሐረ ይምህር ነው መሐረ አስተማረ በሚለው ይምህር ያስተምራል ነው ወእቱ ይምህር ህዝበ ክርስቲያን ወእቱ ካህን ይምህር ህዝበ ክርስቲያን ወእቱን ባለቤት እናደርጋለን ቅጽልም እናደርጋለን ወእቱ ይምህር ህዝበ ክርስቲያን ካልነ ወእቱ ያው ባለቤት ነው ማለት ነው እሱ ብሎ ሶስተኛ መደብ ባለቤት ይሆናል ነገር ግን ወእቱ ካህን ይምህር ህዝበ ክርስቲያን ይህ ካህን ህዝበ ክርስቲያንን ያስተምራል ብለን እንግዲህ ከጥቂት ሰዓታት በኋላ ሊሆን ይችላል ነገ ሊሆን ይችላል ከነገ በኋላም ወይ በሚመጣውም ብለን ይሄ ትንቢት ነው ማለት ነው አሁን ካልንባት ሰዓት አለፍ ብሎ በሚቀጥለው ጊዜ ሁሉ ከአመት በኋላም ሊሆን ይችላልና ወእቱ ካህን ይምህር ህዝበ ክርስቲያን ይህ ካህን ህዝበ ክርስቲያንን ያስተምራል መሐረ ግን አስተማረ ነው አሁን ነው ወይም ትናንት ነው ማለት ነው እና ካላይ አንቀጽ ወይም ትንቢት አንቀጽ እንደ ስሙ ሁለተኛ ነው በአንቀጽነቱ ሁለተኛ ነው በባህሪው ደግሞ ትንቢት ነው ማለት ነውና ዛሬ አሁን ሰዓቱነን ከጥቂት ሰዓታት በኋላም ሊሆን ይችላል ማታም ነገም ጧትም ከነገ ወዲያም ሊሆን ይችላል ማለት ነው እንግዲህ ካላይ አንቀጽ በዚህ ይገለጻል ቀደሰ አመሰገነ ብለን ይቀድስ ያመሰግናል ቀተለ ብለን ይቀትል ይገርላል ባረከ አመሰገነ ይባርክ ያመሰግናል ስንል ይህ ካልአይ ወይም ትንቢት አንቀጽ ይባላል ይሄም ይነግረን የሚሆነው ነው ይባርክ ያመሰግናል ወደፊት ያመሰግናል ማለት ነው ይገርላል ይባርካል ይለምናል ይችላል ክህለ ቻለ ይችላል እነሄን የመሳሰለው ትንቢት ወይም ካልአይ አንቀጽ ይባላል ትእዛዝ አንቀጽ ደግሞ ያው ራሱ እንደሚነገረን ትእዛዝ ነው ቀደሰ ብሎ ቀድስ ቀደስከ ብሎ ቀድስ ካለ አመስግን ማለት ነው ቀድስ አመስግን ማለት ነው ቀተለን በዚህ ማርባት ጥሩ ስሜት አይሰጥም ሰባህከ ብሎ ሰብህ ካለ አመስግን መርቅ ማለት ነው ወደሰ ብሎ ይወድስ ይወድስ ካለ ያመስግን ቀደሰ ይቀድስ ብሎ ይቀድስ ካለ ይባርክ ያመስግን ማለት ነው እና ትእዛዝ አንቀጽ ማለት በአንድ ሰው ሌላውን የሚነግረው እንደማለት ነው የሚያዘዘው ማለት ነው ሰብ ቢለው አመስግን ቢለው አንድ ሌላ ሰው ሁለተኛውን ሰው ተናግሯል ማለት ነው ሁለተኛውን መደብ ሌላ ሶስተኛ ወይም አንደኛ መደብ ሰው ተናግሮታል ማለት ነውና ይህ ትእዛዝ አንቀጽ ይባላል አሁን ትእዛዝ አንቀጽ በአረፍተ ነገር ውስጥ ገብቶ ሲታይ አንተ ካህን መሐር ህዝበ ክርስቲያን አንተ ካህን መሐር ህዝበ ክርስቲያን ብንል አንተ ካህን ህዝበ ክርስቲያንን አስተምር ይሄ ትእዛዝ ነው ድርጊትን መንገር ነው አድርግ ብሎ ማዘዝ ነው እና ትእዛዝ አንቀጽ እንግዲህ እንደማዘዝ ነው ወእቱ ካህን ይባርክ ህዝበ ክርስቲያን ወእቱ ካህን ይባርክ ህዝበ ክርስቲያን ይባርክ ካልነ ካልአይ ነው ይባርክ ስንል ግን ትእዛዝ አንቀጽ ነው ይህ ካህን ህዝበ ክርስቲያንን ይባርክ ብለን ትእዛዝነቱን እንገልጻለን ማለት ነው ኦ እግዚአብሔር መሐሮሙ ለህዝብከ ኦ እግዚአብሔር መሐሮሙ ለህዝብከ ብንላሁን ይሄ ትእዛዝ አይሆንም ይሄ እንደውም ልመና ይሆናል ከትእዛዝ ውጪ ነው ይሄ አቤቱ ጌታ ሆይ ህዝቦችህን ይቅርባላቸው ብንለው ልመና ነው ግሱ ግን ትእዛዝ ነው መሐሮሙ ስንል ትእዛዝ ነው ግን ልመናነት አለው ራሱ በልመና ነው እንግዲህ እንደ ልመናም እንደ ትእዛዝም እንተቀምበት የግስ አንቀጽ ነው ማለት ነው ትእዛዝ እንግዲህ ሲገለጽ በዚህ መልክ ይነገራል እንግዲህ ሶስቱ አበይት አንቀጽ የሚባሉት ቀዳማይ ካልአይና ትእዛዝ አንቀጽ ናቸው ነገር ግን ከትእዛዝ አንቀጽ ጋር የሚጎዳኝ ዘንድ የሚባል አለ እሱም ምንድነው መሐረ ብለን ይምህር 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 እንላለን ይምህር ስንል ይምር ዘንድ ያስተምር ዘንድ እና አጎላማሽ ነው የሚሆን በራሱ አያስርም እንደ ሶስቱ አበይት አንቀጽ አያስርም ወእቱ ሐለየ ይሁር ፍኖተ ብንል እሱ መንገድ ሊሄድ ወይም መንገድ ይሄድ ዘንድ አሰበ ወእቱ ሐለየ ከመ ይሁር ወይም ይሁር ፍኖተ
እሱ መንገድ ይሄድ ዘንድ አሰበ ይሄድ ዘንድ የሚለው እንግዲህ ዘንድ አንቀጽ ይባላል ነገር ግን እንደ ሶስቱ አበይታናቅስ አያስርም ወይም ደግሞ ተሳቢንም ቀጥታ ተሳቢንም ይርቱ ተሳቢንም አይሰበም ማለት ነው ሀገሮም ለሊቃውንት ስነባሃቤኪ ተወልደ አድማጮቻችን ለዛሬ ያዘጋጀንላችሁ የስካሁኑ ነበር በሚቀጥለው ሳምንት ቀጣዩን ክፍል ይዘን እንቀርባለን እስከዚያው መልካም ሳምንት ከማያግብ ኦለግዝ ቀዳሚ ልሳን ሀበመን በረት ካት ይስአር ፍታሞት ኦ ግዝ ጥንት አንተ وتقب وستات انتي هذا حالو بزهاتي لساناتي بهي تبازي بيتسابي ይህ የማህበረ ቅዱሳን ዝግጅት ነው። መጨረሻ ዝግጅታችን የሚሆነው በነገ ዕለት በቤተክርስቲያናችን የሚፈጸመውን ስርዓተ አምልኮ በንባብና በዜማ የሚያስደምጠን የስርዓተ አምልኮ አምዳችን ይሆናል። ወደዛ ከመላፋችን በፊት ግን ማስተዋቂያውን በድጋሚ እናስደምጣችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእንተ ስማ ለማርያም በሚል መሪ ቃል የተዘጋጀ ታላቅ አውደሬና ወደ ጥናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶችን ለመዘከርና ለድገታቸው አስተዋጽኦ ለማበርከት የሚችሉበት የአብነት ትምህርት ቤቶችን ጥንተ ታሪክ ለትምህርት መስፋፋት ለስነ ጽሑፍ ለስነ ስዕል ለዘመናዊ አስተዳደር በአጠቃላይ ለኢትዮጵያ ቀደምት ስልጣኔ ያደረጉትን አስተዋጽኦ በስፋት ያዩበታል። የአብነት ተማሪዎችና መምህራን አኗኗራቸውን በዘመናት የገጠሟቸውን ፈተናዎችና አሁን ያሉባቸውን ችግሮች ይመለከቱበታል። የአብነት ትምህርት ቤቶችን ከችግር እንዲወጡ እየተደረገ ያለውን ጥረት ይማሩበታል። የምጡና በጥናት የተደገፈ የምክክር መድረክ ላይ ይሳተፉ። ለአብነት ትምህርት ቤቶች እድገት የሚበጀውን ሐሳብ ሁሉ ይለግሱን። የቤተክርስቲያን አገልጋዮችና መሪዎች የሚገኙበት ብቸኛው ምንጭ የአብነት ትምህርት ቤቶች ናቸውና ትኩረት ይሻሉ። ተእይንቱና አውደ ጥናቱ የአብነት ትምህርት ቤቶችን የትራንስ አስተዋጽኦ ብቻ ሳይሆን ዛሬ ያሉበትን ደረጃና የነገ ራያቸውን ያሳየናል። አዲስ የመረጃ መረብም በለቱ ይመረቃል። ለልጆችም መርሃ ግብር ተዘጋጅቷል። ይምጡና ይጎብኙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። እንደምን ሰነበታችሁ አድማጮቻችን? ይህ በየሳምንቱ እሁድ በቤተክርስቲያን በምንባብና በዜማ የሚደርሰውን ያምልኮ ስርዓት የምናስማበት ክፍለ ጊዜ ነው። ቅዱስ ያሬድ ለዚህ ሳምንት ያዘጋጀው መዝሙር እኮ ታንተ ይባላል። ይህንን መዝሙር ሊቀ ጠበብት ሐረገወይን አገዘ በማህበረ ቅዱሳን ይስማ ጽድቅ ጋዜጣ አዘጋጅ በንባብና በዜማ እንዲህ ያሰሙናል። እኮ ታንተ ወሰቡህ ስምከ ዋቢይ ኃይልከ ዘተዓረፈ ባርያም ወተሴባ በትውታን ዛንተ ሰራይከ ሰንበተ ለረፍት ወውሃውከ ሲሳየ ዘበጽድቅ ለኩሉ እግዚኦ ባርክ ፍሬሃ ለምድር መሐሪ ወጻድቅ መኑ ከማከ ዘታረሁ ክረምተ በጸጋከ ነፍስ ድህንት ወነፍስ ረህትን ተጸግበተ ኩተከ መዝሙር ዘፍሬ ሃሌሉያ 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 አንተ ወስቡህ
اسمك وعبي عيدك تعرف باريام وتسيب عبت وتعن زعنت سرعيك سنبت لرفت ووهاوك سيسايا زبصرك لا كل اغزئ بارك فريا لمدر مهاري وصادك منوك معك زتاره كرمت بسقاك نفس دنت ونفس ربت انت سقبت كتك ترقمم أنت يتمسجن هنا سمه يتمسجن نو حيلهم تعلق نو بسماء يمتنور بتهوتان يمتمسجن نه أنت سنبتن لرفت يسرح نه لهلوم بونت مقبل ستخ عبيتو يمدرن فري بارك مهارينا صادق اندانت يال مان نو بيامتو كرمتن بسطوتاه بزات يمتامت انه يدانج نفس تربايا نبرت نايت أقبت نفس تاما شقنا هالج ما لفنو بلتو بكن داخي مهال هلت تنيايتو يهارياو يكدس باولوس ملئكت ودا قرنتو السووش مراف زتاين كاكتران دس كفسامي يهارياو يكدس ياكوب ملئكت مراف عمست كاكتران دس كاسر የሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ ፍጻሜ ይነበባሉ። የለቱን ምስባክ በንባብና በዜማ ደግሞ ዲያቆን ዳንኤል ብርሃኑ እንዲህ ያቀርቡልናል። ምርኒ ተሁ ፍሪሃ ወይ ባርከን እግዚአብሔር አምላክነ ወይ ባርከን እግዚአብሔር መድረኒ እንግዲህ አድማጮቻችን ለዛሬ ያልናቸው ዝግጅቶች እስካሁኖቹ ነበሩ። ከዝግጅቱ ብዙ ቁም ነገር እንደጨበጣችሁ እናምናለን። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። በእንተ ስም በሚለረስ የተሰጣችሁ ዝግጅት ቀኑ ቦታውን እንደደረሰን የምናሳውቃችሁ ይሆናል። ሳምንት ሌላ ዝግጅት እስከምንገናኝ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ደህና ሰንብቱ። መልካም አዲስ ዓመት። ትርጉሙም ምድር ፍሬዋን ትሰጣለች። እግዚአብሔር አምላካችን ይባርከናል። እግዚአብሔር ይባርከናል ማለት ነው። መዝሙር 66 ከቁጥር 6 በለቱ የማርቆስ ወንጌል ምዕራፍ 4 ከቁጥር 24 እስከ 39 ይነበባል። እንዲሁም በለቱ ቅዳሴ ዮሐንስ ወልደ ነጎድጓድ ይቀደሳል። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።